ሰላም ጤና ስጥልን ተመልካቾቻችን፣ የቀጣ ስርጭት ውይይታችን ጀምሯል። የዛሬው ውይይታችን ትኩረት የሚያደርገው የቀይ ባህር ላይ ይሆናል። በተለይም በቀይ ባህር ያለው አጠቃላይ ጂኦፖለቲክስ እና አሰላልፎችን ጨምሮ እንደዚሁም የምስራቅ አፍሪካ ቀጠና ላይ ያሉ ጂኦፖለቲካዊ እንደዚሁም የኢኮኖሚ ትስስሮችን ጨምረን አጠቃላይ የዲፕሎማሲ ግንኙነቶችንም እያነሳን እንደዚሁም ወደ ኋላ መለስ ብለን ታሪካዊ ዳራዎችንም እያነሳን አሁን ወዳለንበት ወቅታዊ የቀይ ባህር ሁኔታዎች ትኩረት አድርገን ከኢትዮጵያ ጋርም እንደዚሁ አስተሳስረን ውይይቶችን የምናደርግ ነው የሚሆነው። በዚህ ላይ ሀሳብ አስተያየት እንደዚሁም ጥያቄ ካላችሁ እናንተ መሳተፍ ትችላላችሁ። የ011 27 04 23 5 የስልክ ቁጥሩ ነው። በዚህ ላይ ጥያቄዎችን ማንሳት ትችላላችሁ። የዛሬ እንግዶቻችን ዶክተር ጥላሁን አርዱኖ በአዳማ ሳይንስ ቴክኖሎጂ የቅርስ የቅየሳና ካርታ ስራ መሀንዲስና እንደዚሁም መምህር ተመራማሪም ናቸው። እንደዚሁም ማህሌት አየለ ፓን አፍሪካኒስት ናቸው። ከእነሱ ጋር ቆይታ የምናደርገው እኔ ተመስገን እንዳለ የእናንተን ሀሳብ አስተያየት እንደዚሁም ጥያቄዎች እያስተናገርኩ አብራችሁ ቆይታ አደርጋለሁ። አብራችሁ ቆዩ። መልካም፣ ወደ ውይይታችን ተመልሰናል። እንኳን ደህና መጣችሁ። ዛሬ ውይይት የምናደርገው በተለይ የዚያው የምስራቅ አፍሪካ ቀጠና ላይ ብዙ ነገሮች በየጊዜው ተለዋዋጭ ነገሮች ይበዛሉ። ለዚህ ለአደጉ ሀገራትም ጭምር የስበት ማዕከል ሆኖ እናየዋለን ይሄ የምስራቅ አፍሪካ ቀጠናና በተለይ ዋነኛ ግን የትኩረት አቅጣጫችን ደግሞ የቀይ ባህር ይሆንና አጠቃላይ የምስራቅ አፍሪካን ቀጠና እናየዋለን። እስኪ ወቅታዊ የምስራቅ አፍሪካን ጂኦፖለቲክስ እና አሰላለፍን ወቅታዊ ሁኔታዎችን የተወሰነ እንደመነሻ አድርገን ወደ ቅድም ወደ አነሳ ነው የቀይ ባህር ጉዳይ እንመጣለን። ከዶክተር እንጀምር። የምስራቅ አፍሪካ ኢኔሴንስ ለማለት የፈለግከው ይመስለኛል የአፍሪካ ቀንድ የተመለከተ ይሆናል። ምስራቅ አፍሪካ ስንል በጣም ብዙ ሀገሮችን ነው የሚያካትተው። ስለዚህ የአፍሪካ ቀንድ ችግሮች የሚጀምሩት ከቅኝ ግዛት ዘመን ጀምሮ ነው። በተለይ ከአትላንቲክ ውቅያኖስ በሜዲትራኒያን ባህር፣ በስዊስ ካናል፣ በቀይ ባህር ከዛ ወደ ህንድ ውቅያኖስ የሚደረገው ጉዞ ጋር ተያይዞ በአካባቢ ያሉ ስትራቴጂክ ፖዚሽኖችን ከመያዝ ጋር የተያያዘ ነው እነዚህ ሀገሮች የሚቸገሩት። ሁለተኛው በዚሁ ቀጠና አካባቢ በተለይ ኢትዮጵያ የእነዚህ የወንዞቻችን በተለይ አባይ የምንለው ትልቁ ወንዝ ኢኔሴንስ አባይ የሚለው ትርጉም ወደ ውጭ የሚፈሱ አገራ ወንዞቻችን ስም የወል ስም አድርጌ ነው ማየው እኔ። ምክንያቱም ከዛ ጀርባ ያሉ አገሮች በሙሉ አንድ አይነት አቋም ስላላቸው ዞሮ ዞሮ አባይ የሚልን ለምሳሌ እንደ ገናሌ እንደ ሸበሌ ወደ ሶማሊያም የሚፈሱት ከአባይ ጋር የተለየ አጀንዳ አይደለም ያላቸው እና ከነዚህ ጋር ተያይዞ ደግሞ ጎረቤቶቻችን ያላቸው አመለካከት አለ። እንግዲህ የቀጠናው ሀገራት በሁለት የሚከፈሉ ነው የሚሆነው። አንደኛው የባህር በር ያላቸው ሀገራት አሉ፣ የባህር በር የሌላቸው ሀገራት አሉ። በተለይም የባህር በር ከሌላቸው ሀገሮች ኢትዮጵያ እንደሆነች ከዚህ አንጻር እንግዲህ የቅኝ ግዛት አያያዙም ስትመለከተው ኢትዮጵያን ከባህር የማግለል ነው የሚመስለው። ኤርትራ የቀድሞ የኢትዮጵያ ግዛት፣ ኤርትራ ከ1000 ኪሎ ሜትር በላይ የባህር ጠረፍ ሲኖራት ኢትዮጵያ ዜሮ የባህር ጠረፍ ነው ያላት። ይሄ እንግዲህ እዚህ አካባቢ ያለውን የንግድ ትራንዛክሽን የመቆጣጠር የንግድ ፍሰቱን የመቆጣጠር ምክንያቱም ወደ 12% ወርልድ ትሬድ በዚህ ነው የሚዞረው። አንድ እሱ ነው። ሁለተኛ 30% ኮንቴይነርስ ሎጂስቲክስ በዛ አካባቢ ነው የሚመላለሰው። ሰው ሀያላኑ በተለይ ያደጉ ሀገሮች የሸቀጥ መተላለፊያቸውን ከመቆጣጠር አንጻር የእነሱ ተጽዕኖ አለ። ሁለተኛው እና እንደውም ዋነኛው የእነዚህ የአፍሪካ ቀንድ ሀገራት የተረጋጋ ፖሊሲ የላቸውም፣ የተረጋጋ መንግስታት የሏቸውም። የመንግስታቱ አጠቃላይ አመጣጥ ካየኸው ወይ በሴራ ነው ወይ በመፈንቅለ መንግስት ነው ወይ በጎሪላ ፋይት ነው ወይም ምርጫ በማጭበርበር ነው። ስለዚህ እያንዳንዱ ሀገር የራሱን የውስጥ ችግር ዲሞክራሲያዊ በሆነ መንገድ የፈታ ሀገር የለም በዚህ ቀጠና ማለት ነው የሚቻለው።
በዚህ የተነሳ ኢጋድ ብለው ቢመሰርቱም የውስጥ ችግር ስለሚይዛቸው ፎከሳቸው እዛ ጋር ለመምጣት አልቻለም። ስለዚህ የኢኮኖሚ ችግር የኢኮኖሚ ትስስር እንዳይኖር ከፍተኛው ምክንያት የሆነው እያንዳንዱ ሀገር የራሱን የውስጥ ፖሊሲ አደረጃጀት የውስጥ ኢኮኖሚ ፖሊሲ የውስጥ የፖለቲካ ፖሊሲ የውስጥ ማህበራዊ ችግር ፖሊሲ የለውም ማለት ነው። ስለዚህ ቤትህን ሳታጸዳ ጎረቤትህን አከባቢን ልታጸዳ እኮ አትችልም። ስለዚህ እያንዳንዱ መንግስት የዛ አይነት ችግር ውስጥ ስላለ የመጣ ችግር አለ። ሌላኛው ደግሞ እንግዲህ ከዚህ ጋር ተያይዞ የሚመጣው ሌላው ሪሊ የኢጋድ ዋና አላማ ምንድን ነበረ ስትል ኢጋድ የተቋቋመበት ወደ 8 ሀገራት ነው የሚያጠቃልለው። ቅድም እንዳልኩ ለሁለት ይከፈላሉ፣ ወደብ ያላቸው ወደብ የሌላቸው። ወደብ ከሌላቸው ደግሞ ኢትዮጵያ የአብዛኞቹን የህዝብ ድምር ነው የሚተው ነው። ከፍተኛ የህዝብ ቁጥር አለ፣ ከፍተኛ የሆነ ኢኮኖሚክ ፖቴንሻሉ አለ። አሁን ጥቅም ላይ ባይውልም የማደግ እድሉ ሰፊ እንደሆነ ያያሉ። እና የመንግስታቱ ከመጡበት ወደ ስልጣን ከመጡበት ባህሪ አንጻር ስታየው ትክክለኛ የሆነ ፖሊሲ ቀርጸው የሚደራጁ ስላልሆነ በሴራ ፖለቲካ የተካኑ ናቸው ማለት አንዱ በአንዱ ላይ በመመቅኘት። ለምሳሌ ኢትዮጵያ የባህር በር ካገኘች በቃ ትጠቀልላናለች የሚል ታሪክም ሊኖራቸው ይችላል፣ ወይም ስጋት ሊኖራቸው ይችላል። ኢኮኖሚክ ዶሚናንሱ ለምሳሌ ለቻይና በሪጅኗ እንደምታረገው፣ ራሽያ በአካባቢው እንደምታረገው፣ አሜሪካ እንደምታረገው አይነት ስጋትም ያላቸው ነው። ከዚህ አንጻር ነው እንግዲህ የዚህ የአፍሪካ ቀንድ ችግር እየተባባሰ ያለው። አዎ፣ ቅድም የዚህ የምስራቅ አፍሪካ ስል በተለይ ቀንድ ሀገራት በኢኮኖሚ የሚተሳሰሩትና እንደ ተቋምም በኢጋድ ስር በኢስት አፍሪካ የልማትና እንደዚሁ አጠቃላይ የፖለቲካዊ ጉዳዮችን የሚፈቱበት የጋራ ማዕቀፍም ጭምር ስላላቸው ወደ ኢኮኖሚም ስንመጣ በሱ ማዕቀፍም ውስጥ ስለነበሩ ነው። እና አጠቃላይ ግን ብዙ የአፍሪካ ሀገራት በየኮሪደሩ የኢኮኖሚ እና የተለያዩ ግንኙነታቸውን የሚተሳሰሩበት የራሱ ቡድንም አላቸው፣ ልክ እንደ ኢጋድ ማለት ነው። ግን ወደ ጋራ ወደ ትልቅ አቅም መምጣት አልቻሉም። ዛሬም ቅድም ዶክተር እንዳነሱት ኢጋድ የሚባለው ድርጅት ማለት ነው ከፖለቲካዊ ጉዳዮችና በተለይም የሀገራትን ሰላም ከመፍታት ወጣ ብሎ ዛሬም ድረስ የኢኮኖሚውን የጋራ የሆነ ግንኙነታቸውን የሚያጠናክሩበትን መንገድ ወደዛ አልተሻገረም። ብዙ ጉድለቶች እንዳሉት ነው የሚነሳው። እና ለምንድን ነው ወደዛ ያልመጣ ነው? በተለይ ምንድን ነው በኢኮኖሚ እንዳይተሳሰሩ ሀገራት ያደረጋቸው? አመሰግናለሁ። አይ ቲንክ ዶክተር ጥላሁን ካሉት ላይ ለመጨመር ያህል እሳቸው በአፍሪካ ቀንድ ያለውን የወቅታዊ ጂኦፖለቲክስ ጥሩ አድርገው ነግረውናል። ግን ለተመልካቾች ወይም ለአድማጮቻችን ሰፋ ያለ ነገር ለመስጠት ጠቅላላ የምስራቅ አፍሪካውን ጥሩ የሚባል ነገር አለ፣ መጥፎም የሚባል ነገር አለ። ከጥሩ ብንጀምር ለምሳሌ እኔ እሳቸው የኢጋድን አውርተዋል። ከኢስት አፍሪካን ኮሚዩኒቲ ፐርስፔክቲቭ ባወራ ለምሳሌ በቅርብ ጊዜ እንደ ዲአርሲ ያሉትን ዲሞክራቲክ ሪፐብሊክ ኦፍ ኮንጎና ሶማሊያን ኢስት አፍሪካ ኮሚዩኒቲ ውስጥ መጨመር እና ያላቸው እንቅስቃሴ ከነ ኢኮዋስ ወይም ሳዴክ ከደቡባዊ ወይም ከምዕራባዊ ሲታይ ደከም ያለ ነው። ግን ጥሩ እንቅስቃሴ አድርገዋል ሀገራትን ሞር አባላት ለመሰብሰብ። በኔጌቲቭ መልኩ ደግሞ ስቲል ግጭቶች አሉ አባል ሀገራት ውስጥ። ሱዳን ውስጥ አለ፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ አለ። ያሉትን ግጭቶች ለመፍታት ያለው ኃላፊነትና አካውንታቢሊቲም አናሳ ነው እና ምንድን ነው ይሄንን እስካሁን ድረስ እነዚህን ችግሮች መፍታት ያልተቻለበት ምክንያት እሳቸው ባሉት ላይ ነው። አጌን መደጋገም ካልሆነ አንደኛ የዓለም 12% የንግድ ቀጠና ነው፣ መርከቦች የሚተላለፉበት ነው፣ ምግብና ዋና ዋና ዘይትን ወይም ነዳጅን ጨምሮ ማለት ነው። ያ ደግሞ ምስራቅ አፍሪካ ውስጥ ያለችውን አገር የሶማሊያን ኮስት ይዞ ነው የሚተላልፉ። ሁለተኛ ደግሞ ሪሶርስ አለ በምስራቅ አፍሪካ ውስጥ ያን ያላቸውን ስበት ምዕራብ ሀገራት ወይም ደግሞ አሁን ምዕራብ ብቻ አይደለም አክቹዋሊ ገልፍ ስቴትስም ያላቸው እዚህ ሀገራት ላይ እዚህ ወይም እዚህ ክልል ላይ ያላቸውን ስህበት ጨምሮታል። በሶስተኛ ደረጃ
ምንድነው ምዕራባውያን የሚከተሉት ፖሊሲ አለ ማለት አንድ አገር ሪላቲቭሊ ኢንዲፔንደንት ሆኖ መንቀሳቀስ ሲጀምር ወይም ደግሞ እንደ ሪጅን መንቀሳቀስ ሲጀምር ኮንቴይን ማለት ኢትዮጵያን ኮንቴይን ማድረግ አይተነዋል ባለፈው ከ2020 እስከ 2022 በነበረው ጦርነት ወይም ኤርትራን ወይም ሌላ ሀገራትን ኮንቴይን ማድረግ ከነሱ ተጽዕኖ ውጪ ሆነው ለማደግ በሚያደርጉት ከኢኮኖሚክ ወይም ከኒዮ ኮሎኒያሊዝም ነጻ ሆነው በሚያደርጉት እንቅስቃሴ የሚያሰጋ መስሎ ስለሚሰማቸው ለነሱ እነዛን ሀገራት ኮንቴይን የማድረግ ፍላጎት ስላለ ምስራቅ አፍሪካ ደግሞ ከምዕራቡ ወይም ከሰሜኑ ወይም ከደቡባዊ አፍሪካ ስታስተያየው ሁሉም ሀገራት ነጻ ናቸው ማለት አይደለም። ማለት ይሄ ፑር የሆነ ኢኮኖሚክ ማኔጅመንት አለ፣ ግን ሪላቲቭሊ የተሻለ ነው። ኢንዲፔንደንት አሁን ለምሳሌ ምዕራብ አፍሪካ ውስጥ ብዙ የቀድሞ ቅኝ ገዢዎች ስቲል አሉ፣ በሚሊተሪም ኢኮኖሚያቸውንም በመቆጣጠር ምስራቅ አፍሪካ ውስጥ ብዙ ያንን አታይም። ስፔሻሊ ኢትዮጵያ ስትመጣ አሉ ስቲል ኬንያ ውስጥ ምንም፣ ግን ትንሽ የተሻለ ነው እና ያ እንደዛ ሆኖ መቀጠል ስለማይፈልጉ ያም የዛን ስህበት ይጨምረዋል። ስለዚህ አይ ቲንክ እነዚህ አራት ሪዝኖች የንግድ ቀጠናው ፕላስ የአገራት የተፈጥሮ ሀብታቸው ኮንቴን የምዕራባውያኑ ሪጅኑን ኮንቴን የማድረግ ፍላጎት እና ሪላቲቭሊ ደግሞ ከሌላው አፍሪካ አገር ትንሽ ኢንዲፔንደንት የሆነ ኢትስ ኦል ፑር ማኔጅ ነው፣ ግን የተሻለ ነው በአንጻራዊ የምስራቅ አፍሪካ ና ያንገ ደግሞ በኒዮ ኮሎኒያሊዝም ወይም በእጃ ዙር ቅኝ አገዛዝ እንዲሆን ስለማይፈለግ እነዚህ ነገሮች ተደምረው ምዕራውያን አሁን ደግሞ እንደምናየው ጋልፍ ስቴትስ እዚህ ቀጠና ላይ ያላቸውን ስህበት ጨምሯል ማለት ነው። ያ በተለይ ቅድም እንደተባሉ በአፍሪካን ጠቅለል አድርገን ስናየው በተለይ ቅኝ ግዛት ስር የነበሩ ወደ ምዕራብና መካከለኛው አፍሪካ ሀገራት ስናይ አሁንም ድረስ በቀደም ሲል በቅኝ ግዛት ውስጥ የነበሩ ሀገራት በተለይ ብሔራዊ ባንካቸው ጭምር በሌሎች ሀገራት በተለይ በምዕራብ በነ ፈረንሳይ ጭምር ማለት ነው ነው አሁንም ድረስ ኢኮኖሚያቸውም ጭምር ግብር የሚከፍሉ ሀገራት አሉ። በተጽዕኖ ውስጥ የሚያሉ ሀገራት ብዙ ናቸው። ነገር ግን ወደ ምስራቅ አፍሪካ ስንመጣ እንደተባለው ባህሪው የሚቀየር ይመስለኛል። እዛ በተለየ ሁኔታ የተፈጥሮ ሀብታቸውን የመዝበሩ ሁኔታ አሁንም ድረስ እንደቀጠለ ነው። በተለይ ደግሞ የፖለቲካዊና የወታደራዊ ኃይል አሰላለፉ ደግሞ ወደዚህ ወደ ምስራቅ አፍሪካ አካባቢ ላይ አሰላለፉ በጣም ከፍ ብሎ እናየዋለን። ብዙ ቤዞችም የብዙ ሀገራት ምናልባትም ከ11ና ከዛም በላይ ሀገራት እስከ 20 የሚደርሱ ሀገራት የራሳቸውን አሰላለፍ እዚያ አካባቢ ላይ አድርገዋል። ለምንድን ነው በተለይ ፖለቲካዊና ወታደራዊ ኃይሉ እዚህ አካባቢ በተለይ ያዘመመው የሚለውን ወይም ከተጽዕኖ ስር እንደተባለው ኢትዮጵያ ብቻ ነች በቅኝ ግዛት ውስጥ ያልወደቀችው? በእርግጥ ኢትዮጵያ መኖሯ ትልቅ ኃላፊነትም እንዳላት የሚያሳይ ነው። ለምን የሚለውን ነገር እስኪ እናያለን። አንድ ስልክ አለን። ሀሎ ሀሎ ሀሎ፣ ጤና ይስጥልኝ። ጤና ይስጥልን። እንዴት አረፈዳችሁ? ሰላም ነን። እንዴት ዋሉ? እግዚአብሔር ይመስገን። ወንድም ተካሽ ፈራው እባላለሁ ከአምቦ። እሺ አቶ ወንድም መቀጠል ይችላሉ። እሺ፣ በቅድሚያ ስለምትሰጡት ማህበራዊ አገልግሎት ከፍተኛ አክብሮትና አድናቆት አለኝ። በዚሁ ቀጥሉ። እሺ፣ እናመሰግናለን። እንግዲህ አፍሪካ እንደሚታወቀው አለመታደል ሆኖ ከጥንት ጀምሮ በውጭ ኃይሎች ቁጥጥር ስር ቆይታለች ለዘመናት። የባሪያ ንግዱን ብንወስድ ከ15-18ኛው ክፍለ ዘመን የነበረው ስቃይ ይታወሳል። ብዙ አፍሪካውያን ተግዘው ጉልበታቸውን በዝብዘው ሌላ ዓለም ሲያሰለጥኑ ነበሩ፣ ሲያበለጽጉ ነበሩ። ከዚያም በቅኝ ግዛትነት ዘመን በ19ኛው ክፍለ ዘመን ቀጥታ አውሮፓውያን መጥተው አፍሪካን እንደ ቅርጫ ተቀራምተው በእነሱ ሜንታሊቲ በእነሱ ቁጥጥር ስር እንድንውል አድርገውናል። ነገር ግን የድሮ ፓን አፍሪካን አባቶች ባደረጉት እንቅስቃሴ በ1960ዎቹ ሞሮለስ አፍሪካ የፖለቲካ ነጻነቷን አግኝታለች። ነጻነቷን በምታገኝበት ጊዜ የአፍሪካ መሪዎች በዚያን ጊዜ ምን የሚል ነበረ? የኢኮኖሚ ውህደት፣ ኢቭን ከኢኮኖሚም ውህደት አልፎ የፖለቲካ ውህደት ሆኖ ልክ እንደ አሜሪካ ዩናይትድ ስቴትስ ኦፍ አሜሪካ እንደምንለው ዩናይትድ ስቴትስ ኦፍ አፍሪካ የሚል ህሳቤ ነበራቸው። ነገር ግን ያ ሊቀጥል አልቻለም። የኒዮ ኮሎኒያሊዝም የሚባል ነገር በላያችን ላይ ተጭኖ በቀጣሚውም በተዘዋዋሪ አፍሪካውያንን እያባሉ ያሉ ኃይሎች አሉ። አሁንም እንደውም
አፍሪካ ምንድን ነች የምትባለው? ይሄ ባትልፊልድ ፖን ኦፍ ኮንቴንሽን ይባላል። ውሻ ባጥንት እንደሚጣላው ልክ ሌላው ዓለም ያለው ህዝብ በሙሉ ኃይላት በሙሉ በአፍሪካ ላይ ልክ እየተጣሉ እንትን እያሉ ነው። ነገር ግን አሁን ችግሩ እኔ እንደሚመስለኝ ምንድን ነው? አፍሪካውያኑ ልክ እንደ ፓን አፍሪካን አባቶች አልነቃንም ነው በአሁኑ ዘመን። እንዳልኩት አሁን መንግስታት ቅድምም እንደገለጻችሁት በስርዓት ዲሞክራሲያዊ የሆነ የስልጣን ሽግግር አይታይም። አንዱ አንዱ ሲበላው ነው የሚታየው። የውስጥ ችግራቸውን ፈተው አገራቸውን አበልጥገው ሲንቀሳቀሱ አይታይም። አሁን እኔ ይቅርታ አድርጉልኝና አሁን ስለ ኢትዮጵያ ቅድም ስታወሩ ነበረ፣ ወንዞቿ ወደ ውጭ ይፈሳሉ አብዛኞቹ። ግን እነዚያን ወንዞች በስርዓት ተነጋግረን ቁጭ ብለን የምንጠቀም ከሆነ በጋራ የምንጠቀም ከሆነ ሁላችንም ማደግ እንችላለን። ለምን አንዱ አንዱን ይጠልፈዋል? እና የውጭውን ሴራ ሰበብ እያደረግን ቅኝ ገዢዎች እንዲህ አድርገውን ነበር፣ አሁንም እንዲህ እያደረጉ ነው እያልን ምክንያት ከምንፈጥ ምሁራን አሉ፣ መንግስት መሪዎች አሉ፣ ሁሉም ክፍል አለ። ቁጭ ብሎ ተወያይቶ አፍሪካን እንዴት ነጻ አድርገን በስርዓት እንምራት የሚል ሜንታሊቲ በሁሉም የአእምሮ ያለ አይመስለኝ። አሁን ኢጋድ ቋቋል እንዳልከው በተለያየ አጀንዳዎች ላይ የተከፋፈለ ነው። ነገር ግን አንድ ሆኖ ሪሶርስን መጠቀም ቢችሉ ሁሉም ይበቃታ። ወንዞቹ የሚለቁ ከሆነ የታችኛው የላይኛው ተፋሰስ እኩል ተጠቃሚ ሊሆኑ ይችላሉ። ወደቦቹም ደግሞ የውጭ ከሩቅ መጥተው ከሚቀራመቷቸው እዚሁ አካባቢ በኪራይም በምንም እየተጠቃቀሙ አንዱ አንዱ እየደገፉ መኖር ይቻላል። እና እስከ መቼ ነው ሰበብ የውጭ እጅ አለበት ታይም ቦምብ አለ እያልን እየወቀስን የምንኖረው? መጀመሪያ ወደ ራሳችን ለምን አንመለከትም? እኛ ልክ እንደ ፓን አፍሪካን አባቶች ምን አደረግን? አንደኛ የውስጥ ችግርን፣ ሁለተኛ የእርስ በርስ መደጋገፉ ላይ ምሁራኑ ሚና እየተጫወቱ አይደለም፣ መንግስታቱ ሚና እየተጫወቱ አይደለም። ስለዚህ ምን መሆን አለበት? ራሳችንን አስተካክለን፣ ቤታችንን አስተካክለን፣ ጎረቤቶቻችን ጋር በሰላም በጤና እንድንኖር ሪሶርስ በቂ ነው። አሁን ኮንጎ ውስጥ ያለ ሪሶርስ አንሶ ነው የእርስ በርስ የሚጣሉ፣ ግን በጋራ ሼር አድርገው የሚኖሩበትን መንገድ ስልጣን ህዝብ ትክክለኛ የሚሆንበትን መንገድ አንድ የራስን ችግር ማስወገድ፣ ሁለት ከጎረቤቶች ጋር ተስማምቶ እንዴት በፍቅር ተደጋግፎ መኖር መኖር ይቻላል የሚለው ምሁራን ሚና መጫወት አለባቸው፣ መንግስታት ሚና መጫወት አለባቸው። ይሄን ሜንታሊቲ እንዴት ማምጣት እንችላለን በሚለው ላይ ባለሙያዎቹ አስተያየት ቢሰጡበት ነው። አመሰግናለሁ። በጣም እናመሰግናለን። እሺ፣ እንደተባለው ወደ ውስጥ ማየት መልካም ነው፣ ግን ያው ከተጽዕኖ ውጭ ደግሞ አይደለንም። ያው ምንም የሚታወቅ ነገር ነው። ቅድም ወዳነሳ ነው በተለይ ወደ ለምን የሚለውን ነገር እንምጣ እስኪ። የምስራቅ አፍሪካ ላይ የፖለቲካና ወታደራዊ ኃይሉ አሰላለፉ በተለይ ከጊዜ ጊዜ በተለይ ደግሞ አሁን ላይ ባለው ሁኔታ ያው የቀጠናው ላይ በተለይ በጣም ከፍ ያለ ውጥረት ያለበት ነው። ለምን የሚለው ወደ እሱ አሳ እንምጣ። ኦኬ፣ ለምን የሚለው ቅድም ነካ ለማድረግ ሞክረናል። በዛ አካባቢ የሚተላለፈው አመታዊ የንግድ እንቅስቃሴ በጣም ሰፊ ነው። በዛ አካባቢ ያንን እንቅስቃሴ እያንዳንዱ ሀገር ከራሱ ጥቅም አንጻር አካባቢውን ተቆጣጥሮ በሰላም ንግዱን ማካሄድ ይፈልጋል። አንዱ ይሄ ነው። ሁለተኛው ደግሞ ኢፍ ይሄንን ባያደርጉ ምንድን ነው የሚመጣው? የንግድ እንቅስቃሴ በአፍሪካ ዞሮ ምናልባትም ወደ አንድ ወር የሚጠጋ ጊዜ ነው የሚፈጅባቸው ጉዞው ማለት ነው። በዚህ ቀጥታ ከአትላንቲክ ኦሽን ከሜዲትራኒያን ባህር ስሩ ሲዩዝ ካናል በቀይ ባህር ወደ ህንድ ውቅያኖስ ገብቶ በዛ ሳውዝ ኢስት ኤሽያን ካንትሪስ እስከ ጃፓን፣ እስከ ህንድ፣ እስከ ቻይና፣ ኮሪያ ያለውን የንግድ ቀጠና አጭሯን የመንገድ መስመር ሴፍ ለማድረግ ነው። አንዱ ይሄ ነው። ሌላኛው በዛ አካባቢ ያለው ሪሶርስ አለ፣ ያልተነካ ሪሶርስ አለ። ኢትዮጵያን ብትወስድ ቢያንስ ቢያንስ እንኳን ሌላው ይቀር ጥሩ መሬት አለ። ከአመት አመት አረንጓዴ የምታይበት አብዛኛው የኢትዮጵያ ቴሪቶሪ ከአመት አመት አረንጓዴ፣ ይህም በደንብ አልተጠቀምንበትም። ምድር ውስጥም ብንገባ ቀላል የማይባሉ ማዕድናት አሉ። በደንብ የሚያጠናነው ነገር የለም እስካሁን ድረስ ላይ ላዩ ነው ብዬ ነው አስቡ። እነዚህ አካባቢ ሌሎቹ የአውሮፓ ሀገራት ይሄን አካባቢ የሚቆጣጠሩ ሀገራት እኮ ሪሶርሳቸውን ሙጭጭ አድርገው ጨርሰዋል። ከምድርም ውስጥ ያለው ምድር ላይም ያለው ተጠቅመው ጨርሰዋል። አሁን ሌላ ይፈልጋሉ። ምናልባት እኔ ክፉ ተመኘህ አትበለኝ እንጂ ኮሎኒያሊዝም እንደገና የመምጣት
እድሉ ሰፊ ነው ብዬ ነው ማስበው። አገሮች ምክንያቱም አፍሪካ ፈርስት ኦፍ ኦል ኢኮኖሚካሊ ነጻ አልወጣችም በተወሰነ ደረጃ ፖለቲካሊ። ለምሳሌ ማሊን ይወሰድክ እንደሆነ ወርቅ ታመርታለች፣ ግን 1 ኪሎ ግራም ወርቅ እንኳን በአገሯ ካዝና ውስጥ የለም። ፈረንሳይ ነው የሚቀመጥላት። አስብ፣ የፈረንሳይ ካምፓኒ ያወጣዋል ወርቁን፣ የማሊንም ድርሻ ጭምር ፈረንሳይ ነው የሚቀመጠው ፓሪስ ውስጥ። What does this mean? ምን ማለት ነው ይሄ? ቢሮክራሲያቸውን በዛው እንደዚህ አይነት ሪሌሽን ነው ያላቸው። ስለዚህ አውሮፓ ሪሶርሱን በጨረሰ ቁጥር ማማተሩ አይቀርም። ሰከንድ ፌዝ ኮሎኒያሊዝም ይጀምራል ብዬ ነው፣ እንደውም ጀምሯል ብዬ ነው ማስብ። ስለዚህ እንደዚህ አይነት ነገር እንደነዚህ አይነት የጥቅም ጉዳዮች ናቸው ለምን የሚለው ጥያቄ የሚመልሰው፣ ሌላ ምንም ምክንያት የላቸውም። ሁለተኛ ደግሞ በዚህ በቀይ ባህር አካባቢ ከሚድል ኢስት ከመካከለኛው ምስራቅ ጋር የተገናኘ ኢሹም አለ። ከአረቦች አካባቢ ነዳጅ የሚወስዱ ብዙ ሀገራት አሉ፣ ምዕራባውያንም ምስራቅ እነ ቻይና እነ ኮሪያ እነ ጃፓን ድረስ። በዚህ አካባቢ ያለው ሽሚያ ወደ ጦርነት ቢያመራ እያንዳንዱ እዚሁ ጦርነቱን እዚሁ ለማድረግ ይመስለኛል ሳስበው። አዘርዋይስ በተወሰነ የፖሊስ ኃይል አካባቢውን በመጠበቅ ሂዩጅ የሆነ የወታደራዊ ኃይል ሳይገነባ አንቲ ፓይሬት በሚባሉ ፖሊሶች አካባቢውን መጠበቅ ይቻል ነበር። ነገር ግን ከዛ ባለፈ ሁሉም በእኛ በቀድሞ የኢትዮጵያ ጠረፍ በለው እንግዲህ የጀመርን እንደሆነ ከፑንት የምንነሳ ከሆነ ከአራት ሺህ ዓመት በፊት የምንነሳ ከሆነ አካባቢው በሙሉ ኢትዮጵያ ነው። ስለዚህ ይህን አካባቢ ጠረፉን የመቆጣጠር ፕሮክሲ ዋር እርስ በርስ እዛ በራሳቸው ቴሪቶሪ ላለመዋጋት ምናልባትም ካላቸው ኢኮኖሚክ ከሚድል ኢስት ኢንተረስት ጋር አንጻር ተያይዞ ጦርነቱን እዚሁ ለማካሄድ ካልሆነ በስተቀር ሌላ ምንም ምክንያት የላቸውም። ሌላው ደግሞ ኢትዮጵያ የነጻነት አስተማሪ መሆኗ በአይነ ቁራኛ የምትታይ ሀገር አርጓት ነው ያለችው። ምክንያቱም ከአፍሪካ ነቅለው ለመውጣታቸው እኮ ኢትዮጵያ ናት ምሳሌ። ይሄ መቼም ኢትዮጵያን ይዘነግቷል ብዬ አላስብም። ስለዚህ እንግዲህ ቂም ከያስክ እንደዚህ ነው ማለት ነው። ስለዚህ ሪሶርሳቸውን በጨረሱ ቁጥር ወደ አፍሪካ ለመመለስ ሲያስቡ እቺ የነጻነት ምሳሌ የሆነችዋን ሀገር መክበብ፣ ማዋከብ፣ የባህር በር እንዳታገኝ የማድረግ ወዘተ ወዘተ የውስጥ ችግሮቻችን ተጨምሮ ማለት ነው። ስለዚህ ዋናው ምክንያት እነዚህ ናቸው። አንደኛው የንግዱን ሂደት ሙሉ በሙሉ መከታተር፣ ሁለተኛው ንግዱ አሁን ባለው ኢኮኖሚካል በሆነ መንገድ ማለት አፍሪካን ሳይዞሩ በሾርተስ ዲስታንስ ንግዱን ለማካሄድ ካላቸው ፍላጎት፣ ሶስተኛው ደግሞ የእርስ በርስ ጦርነት ከጥቅም ግጭት ጋር በዚህ አካባቢ አንዱ ሰፈረ ሌላኛው ተከተለ ሁሉም መጡ። ወደ 11 12 ሀገሮች ናቸው ጦር ቤዝ ያላቸው። ይሄ በጣም የሚያሰጋ ጉዳይ ነው፣ በተለይ ለኢትዮጵያ በጣም ስጋት ነው። ሎክዶና ተቆልፎባት ባህር መውጫ ሳይኖራት በዛ አካባቢ የሚደረጉ ማናቸውም የጸጥታ ችግሮች ኢትዮጵያን የሚመለከቱ ናቸው። ሌላው እነዚህ ያንን አካባቢ ኤርትራን ወል በጣሊያን ዘመን ጅቡቲን ፈረንሳይ ወረድ ስንል ደግሞ ሶማሌላንድ በእንግሊዝ፣ ሶማሊያ በኢጣሊያን፣ ኬንያ በእንግሊዝ፣ ደቡብ ሱዳን በእንግሊዝ ወዘተ ወደዛ አካባቢ ከጀርባቸው እነዚህ ቅኝ ሀገራት የሚሰሩት ሴራም አለ። ስለዚህ እነዚህን ሀገራት ከነበረው ከድሮ የቅኝ ዘመን አገዛዝ ጋር አያይዘው የሚያደርጉት ተጽዕኖም አለ ማለት ነው። ስለዚህ ከዚህ አንጻር ነው። ሌላው ምናልባት ከኦኤዩ ጋር አንስተው ያነሱት እንትን የኦኤዩ አላማ ወይም አሁን አፍሪካ አንድነት ድርጅት አላማ ትልቅ ነበረ። አዎ፣ ፓን አፍሪካኒዝምን በደንብ አቀንቅነው ትክክለኛ አላማ ቀርጸው ነው የሞቱት። ከዛ በኋላ ያለው ትውልድ፣ ከዛ በኋላ ያሉት መንግስታት የነዛን ያክል የመጀመሪያዎቹን ያክል የነ አጼ ኃይለ ስላሴ ግሩፕ ያክል እንቅስቃሴ እያደረገ አታይ። አዙረው እነዚህ ቅኝ ገዢዎች በተለያየ መንገድ እየከፋፈሉ እያሳሳቡ እርስ በርስ እያጋጩ ወደ አፍሪካ አንድነት ድርጅት አላማ እንዳይመጡ ያደረጓቸው ሁኔታ አለ።
አድማጫችን ምናልባት ዛሬም ድረስ በነገራችን ላይ አሁን ችግሩ ምን መለከተው በተለይ ቀደም እንዳሉት የኢኮኖሚው ጫና በተለይ ወደ ምዕራብና መካከለኛው አፍሪካ አካባቢ ላይ እንዳለ ቢሆንም የፖለቲካው ጫናም የለም ማለት አይቻልም። በጣም እንደውም ወደ ምስራቅ አፍሪካ ላይ በስፋትም ጫናው እናያለን። ዛሬም የቀጠናውን ስንመለከተው ሰላም ያጡ ሀገራት ናቸው በብዛት ያሉት ማለት ነው። በተደጋጋሚም ደግሞ የሰላም ማጣቱ ምክንያቶች ስንመለከታቸው ከውስጥ ቢመስሉም በይዘት ደረጃ ነገር ግን አሁን ለምሳሌ የሱዳንን ማንሳት እንችላለን። ሁለቱ ጄኔራሎች በሚያደርጉት ጦርነት ነው ቀደም ሲል አብረው ሲሰሩ የነበሩ ናቸው። አሁን ሁለቱን ደግሞ የተለያዩ ሀገራት ናቸው የሚደግፏቸው የሀያላን ሀገራት ማለት ነው። አንዱ ሌላ ሀገር ይሄዳል፣ አንዱ ሌላኛው ሀገር ይሄዳል። በሁለቱ መካከል ግን ሀገሪቱ በጫና ውስጥ ናቸው። ንጹሐን ዜጎችም አሁን ድረስ ጉዳት የሚደርስባቸው ነው የምንመለከተው። ሶማሊያንም ስንመለከተው እስከ ቅርብ ጊዜ ድረስ በጣም ሰፊ የሆኑ የብዙ ሀገራት የእርስ በርስ የሚሻኮቱባት እና ንጹሐን ዜጎችም በተለይ የሀገራት መሳሪያ ማራገፊያ ሆነው የቆዩበትን ጊዜ ነው የምንመለከተው። ስንሻገርም ወደ የመንም ተመሳሳይ ሁኔታዎች አሉ እና በእርግጥ እስከዚህ ከፖለቲካዊ ጉዳይ መውጣት ችለናል ወይ? አንደኛው ለምሳሌ ምዕራብ አፍሪካም ስንሄድ እንዲሁ ሰፋ ስናደርገው በመፈንቅለ መንግስት አንደኛውን ያነሳል። በተመሳሳይ ሁኔታ ደግሞ ትንሽ ሳይቆይ በተደጋጋሚ ሁኔታ እሱ ላይም መፈንቅለ መንግስት የሚካሄድበትን አሁንም ድረስ በተደጋጋሚ እንደ በቅርብ ዓመታት እንኳ ወደ 4-5 ጊዜ እንደዚህ መፈንቅለ መንግስቶች እናያለን። ወደ 200 የሚሆን ጊዜ አፍሪካ ውስጥ መፈንቅለ መንግስቶች ተካሂደዋል እና በእርግጥ እስከዛ መውጣት ያልቻል ነው ለምንድን ነው የሚለውን መለስ ብዬ እናነሳለን። ስልክ ስላለን ነው ማለት። ሀሎ ሀሎ፣ ጤና ይስጥልን። አብረሽ ይስጥልን። ተመስገን፣ እንደምን አለ? ሰላም ነው። እንደምን አለ? ደህና ይመስገን። ታረቀኝ ነኝ። እንዴት ነው? እሺ ታረቀኝ፣ ጥያቄ ማንሳት ትችላለህ? ሀሳብ እንደዚሁ። በጣም አመሰግናለሁ። ይህ በጣም ወሳኝ ጉዳይ ነው። ይሰማል አይደል? ይሰማል። አዎ ይሰማል። የዚህ የቀይ ባህር አካባቢ ያለው ነገር በጣም የንግድ እንቅስቃሴውን ከጊዜ ወደ ጊዜ እያስተጓጎለው እያየን ነው እና ቅድም ወንድም ተካ ያነሳውን ሀሳብ እኔም እጋራለሁ። በተለይ ኢትዮጵያም ምስራቅ አፍሪካም በጋራ መቆም አማራጭ የሌለው መፍትሄ ነው አሁን ባለው ሁኔታ ብዬ አስባለሁ። እንግዶች በጣም ጠቃሚ ሀሳብ እያነሱ ነው። እኔም አንድ አስተያየት መስጠት የምፈልገው በተለይ የንግድ እንቅስቃሴው ዞሮ ዞሮ አሁን ኢትዮጵያ ውስጥ ያለው የምናየው ከዚህ ከዋጋ ከመግዛት አቅም ጋር አጠቃላይ ኢኮኖሚን ነው የሚጎዳብን እና ባለፈው ጊዜም በወንበዴዎች መርከብ እያገቱ የሚጠይቁት ገንዘብ እጅግ በጣም የሚገርም ነው እና እዛ አካባቢ ያለው ውንብድና በጋራ ነው የሚጎዳን። እኔ ሀገራቱ ለጋራ ጥቅም በጋራ መቆም አለባቸው። ሁሌም ኢትዮጵያን እንደምንለው ማለት ነው ምስራቅ አፍሪካና አፍሪካ መጠናከራ ሄሎ ታረቀኝ። ሄሎ ከተመለሱ እናስተናግዳችኋለን። እስኪ ወደዚህኛው ሀሳብ እንምጣና በተለይ ይህን ውይይት የምናደርገው አጠቃላይ ያለውን ነባራዊ ሁኔታ ተረድተን ኢትዮጵያም አሁን ላይ በተለይ የባህር በር ያስፈልጋታል ስንል ምን ማለት ነው የሚለውን በደንብ እንድንረዳ፣ በተለይም ደግሞ በየጊዜው አሁንም በተለይ የሰሞኑን ከወቅታዊ ሁኔታ ስንመለከት የተለያዩ ሀገራት ሀያላን ሀገራት አቅማቸውን ሲፈታተሹ ቀጠና ወደ ምስራቅ አፍሪካና ወደ ቀይ ባህር አካባቢ ነው የመጣው ውጊያቸው እና እሱም የራሱ የሆነ ተጽዕኖ ስላለው እሱን ለማሳየትም ጭምር ነውና እስኪ ፖለቲካዊ ጉዳዩን ምን ከኢኮኖሚ ባሻገር ጫናውን በምስራቅ አፍሪካን አፍሪካንም መንካት እንችላለን። እንግዲህ ቅድም እንደተባለው ምስራቅ አፍሪካ ብቻ ሳይሆን በመላው አህጉር ውስጥ ያሉ አገራትም ከእጅ አዙር ቅኝ ግዛት ነጻ አይደሉም። ምንም እንኳን ኢትዮጵያ በቅኝ ያልተገዛች አገር ብትሆንም እና ያንንም ተከትሎ ለሌሎች ሀገራት ነጻ መውጣት ለአፍሪካ ሀገራት ብቻ ሳይሆን ለመላው ጥቁር ሕዝቦች ለመላው በጭቆና ውስጥ በቅኝ ግዛት ውስጥ ለነበሩ አለማት ላሉ ምንድነው ሲምበል ኦፍ ፍሪደም ነው የምትባለው እና ምክንያት ብትሆንም ግን ከዚህ ከኢኮኖሚያዊ ቅኝ ግዛት ውጪ አይደለንም። ኳሜ ንክሩማ አንድ የጻፈው መጽሐፍ ላይ አንድ ቻፕተር አለ ስለ ኒዮ ኮሎኒያሊዝም የሚያወራው እና እንዴት ገጽታዎቹን እየቀያየረ እንደሚመጣ ኒዮ ኮሎኒያሊዝም መጥተው ፊዚካሊ እነዛ ቅኝ ሲገዙን የነበሩ አገራት ኢሮፕ ወይም ዩኤስ ምዕራባውያን መኖር ብቻ ሳይሆን በባንክ ሲስተማችን፣ በፋይናንሽል ሲስተማችን፣ በኤንጂኦስ፣ በተለያየ ኢቨን አሁን ዓለም አቀፍ የምንላቸው ሁሉንም አባል አገራት እኩል ትሪት እንዲያደርጉ የምንጠብቃቸው ሀገራት የዓለም አቀፉ የተባበሩት መንግስታት አይኤምኤፍ፣ ወርልድ ባንክ ለማን እንደሚሰሩ እያየን ነው። እኛ ደግሞ ብዙ የራቀ ምሳሌ አንፈልግም። ቅኝ ባንገዛም የህዳሴው ግድብን እውን ለማድረግ በነበረን ትግል ላለፉት 10 ዓመታት ወይም ከዛ በላይ
እንዴት አይነት እኛ ለራሳችን ከመቆም በስተቀር ማንንም ከኛ ጎን እንዳልተሰለፈ አይተናል። ነገር ግን ዞር ብለን ደግሞ የአፍሪካ ሀገራትን ሞቢላይዝ ማድረግ ስንችል ደግሞ ከጎናችን ሁሌ ኢትዮጵያ የምትወስደው ይሄ ቀዳሚነት እንትናለት መስዋዕትነት በመክፈል ሌሎች አፍሪካ ሀገራትን ከቀደመው ቅኝ ግዛት ብቻ ሳይሆን ኢኮኖሚክ ፍሪደም እንዲያገኙ የምታደርገው ጥረት አለ። ያ እንዳለ ሆኖ ግን ኢትዮጵያ ከነዚህ የጃዙር ቅኝ ግዛት ነጻናት ማለት አንችልም። አሁን ለምሳሌ ሰሞኑን የምን ከአይኤምኤፍ የሚደረገውን ወይም ብድር ለማግኘት የሚደረገውን ጥረት በምን አይነት መልኩ ወይም ከዓለም ባንክ ጫና እያደረጉብን እንደሆነ ምንም እንኳን መንግስት የራሱ ፖሊሲ ለህዝቤ ይጠቅማል ብሎ የሚለውን ነገር በቀዳሚነት አስቀምጦ ቢንቀሳቀስም ተጽዕኖ ግን እንደቀጠለ ነው። መለስበታል ማለት ተመልካቾቻችን ወደ ውይይታችን ተመልሰናል። ዛሬ ውይይታችን ትኩረት ያደረገ ያለው በቀይ ባህር ጉዳይ ነው። እንደውም አጠቃላይ የምስራቅ አፍሪካን ጉዳይም እናነሳለን። ሰሞነኛውን ደግሞ የቀይ ባህር ጉዳዮችንም እንደዚህ ትኩረቶቻችን ናቸው። አሁንም አብራችሁን ቆዩ። ማለት ቅድም እያነሳን የነበረው የአጠቃላይ የአፍሪካን ጀምሮ የዚህ ምስራቅ አፍሪካ ሀገራት ከኢኮኖሚ ባሻገር ለምን በፖለቲካው ጫና ውስጥ ወደቁ የሚለውን ሀሳብ እያነሳን ነበረ። ምክንያቱም ብዙ ጊዜ ከግጭትም ወጥተው አያውቁም። በተመሳሳይ ሁኔታም በሌሎች ባደጉ ሀገራት እና ሀያላን በምንላቸውም እጅ ውስጥ መውደቃቸው በተደጋጋሚ የምናየው ነው። እንደ አንድ መነሻም ስናየው ቅድም የእኛም የመልማት እንኳ ፍላጎታችን ስናነሳ የአባይ ጉዳይን ስናነሳ በተደጋጋሚ በተባበሩት መንግስታት ጸጥታው ምክር ቤት ሳይቀር ጫናው ሲደረግ የነበረውን እንመለከተዋለን። ታይቶ በማይታወቅ ሁኔታ ማለት ነው እና እሱንም እያየን ነው። እስኪ የተወሰነ እንየውና ወደ ቀይ ባህር ጉዳይ እንመጣለን። ያ እንግዲህ ምንድነው ጥሩ ምሳሌ የቅርብ ምሳሌ ያለን ብለናል። ኢትዮጵያ የታላቁ ህዳሴ ግድብን በተለይ ባለፉት 5 አመታት የተጀመረው ምንም እንኳን በ2011 ቢሆን ማደል በፈረንጆች አቆጣጠር የነበረውን ሁኔታ አይተናል። እኛ ለራሳችን ብቻ በተባበሩት በዩኤን እንኳን 2 ጊዜ ነው የተከዳ ነው። አንድ ጊዜ በ1937 ነው መሰለኝ የጣሊያንን ዳግመኛ ወረራ አስመልክቶ አጼ ኃይለ ስላሴ ሊግ ኦፍ ኔሽን ባደረጉት ንግግር እንዴት ብቻቸውን እንደነበሩ ምን ያህል ተቃውሞ እንደደረሰባቸው አይተናል። አንድ አይነት ነገር ደግሞ አሁንም በህዳሴው ግድብ በተደጋጋሚ የልማቱን ጉዳይ ልክ እንደ ሴኩሪቲ ጉዳይ ተደርጎ ወደ ሴኩሪቲ ካውንስሉ ሲወሰድ ኢትዮጵያ ብቻዋን እንደ ቆመች ማለት ያ አይ ቲንክ ጥሩ ማሳያ ይመስለኛል። ሌላው ምንድነው በፖለቲካው ጉዳይ እኔ እንደ ፓን አፍሪካኒስት ይሄ ምንም እንኳን ቅኝ አገዛዝ ስርዓቱ አሁን ኖሞር ባይኖርም ፊዚካል ፕሬዘንስ ባይኖራቸውም ግን ያ የታለመለት የፖለቲካል ዩኒፊኬሽን ስቲል አንድ አልሆነም እና አሁን ኢትዮጵያ ህዳሴ ግድቡን እገነባለሁ ብላ ወይም እጨርሳለሁ ብላ ስትነሳ በራሳችን ገንዘብ በራሳችን ሙያተኞች ግን ስቲል ልክ እንደ ለሪጅኑ ወይም ለቀጠናው እንደሚጠቅም ነገር ሳይሆን እንደ ትሬት ተደርጎ ኢቭን ለሚከሱን እንኳን ለታችኛው ተፋሰስ ሀገራት ጥቅም እንደሚያስገኝ እየታወቀ ምን ሲደርስብን እንደነበረ አይተናል እና አይ ቲንክ ያ የላክ ኦፍ ፖለቲካል ዩኒፊኬሽን ጎረቤት ሀገራት እንኳን ለምሳሌ ምስራቅ አፍሪካን ወስደን አንድ አይነት ድምጽ ቢኖረውና ኢትዮጵያን ቢደግፍ እዛም የተባበሩት መንግስታት ምንደርስ አይመስለኝ ወይም የናይል ተፋሰስ ሀገራት እንኳን አባል የሆኑት በአንድ ድምጽ ኢትዮጵያን ቢደግፉ ኖሮ ያለውን እውነተኛ ጥቅም አይተው ያ ሊደርስ አይችልም ነበረ እና አይ ቲንክ የላክ ኦፍ ፖለቲካል ዩኒቲ ያስ እስካልተገኘ ድረስ አሁንም ኢትዮጵያ ብቻ አይደለችም፣ ሌላም አፍሪካ ሀገራት ቀጠናው ላይ ወይም በሌላ ቀጠና አገር ውስጥ ፌስ የምናደርገው ችግር ኢንተርናል ፕሮብለም ሌላውንም አፍሪካ ሀገራት አፌክት ያደርጋል። ሶ አልቲሜትሊ ያ ፖለቲካል ዩኒቲ መምጣት አለበት። ፕላስ በኢኮኖሚም ነጻ ለመውጣት የምናደርገው ትግል አንድ ሀገር ወይም አንድ የአፍሪካ ሀገር የሚያደርገው ትግል በሌላ የአፍሪካ ሀገራትም መደገፍ አለበት። ያንን ለማድረግ ግን ቀላል አይደለም፣ ብዙ ስራዎች መሰራት አለባቸው። መጀመሪያ ከቀጠናው ይጀመራል፣ ከዛ በኋላ ወደ አፍሪካ ህብረት ይመጣል። ሶ
ለኔ የፖለቲካል ዩኒቲው አይ ቲንክ አስፈላጊ ነው ብዬ አምናለሁ። አዎ የአፍሪካ ህብረት መደበኛ ጉባኤን በተደጋጋሚ ሲያደርግም ያው የተለያዩ ህጎች ይወጣሉ በተደጋጋሚ። ግን ዛሬም ድረስ ጉባኤን እንኳን ሲያካሄድ በአውሮፓ ህብረት መዋጮ ነው ራሱ እንኳን ለጉባኤ ለማካሄድ እንኳን የሚችልበት አቅም እንኳን አልቻለምና ብዙ ነገሮቹ ገና በተለይ ፓን አፍሪካኒዝም እና ወደ አንድ ህብረት የመምጣቱ መጀመሪያ ወደ ተሳሰበለት የመምጣቱ ሁኔታ ለተባለው ችግር ላይ ነው። እንደ አብነት ብንመለከት አውሮፓን ብንመለከት በእርግጥ የራሳቸው ሉዓላዊ እና የብሔራዊ ጥቅም አላቸው ሀገራት የራሳቸው። ግን ከዛም ባሻገር ደግሞ በቀጠናው በኢኮኖሚ ያላቸው ትስስርን ስንመለከተው በጣም የላቀ ነው። ምናልባትም መንፈሳዊ ቅናትም ሊያሳድርብን የሚችል ነው። ከአንዱ ሀገር ወደ አንዱ ሀገር ያሉ የመሰረተ ልማት ዝርጋታዎችን የባቡር እንደዚሁም ከአንዱ ሀገር ወደ አንዱ ሀገር በነጻ ቪዛ ራሱ ሄደው የሚሸጋገሩበት ሁኔታ ስናየው በጣም የአንዱ እድገት ለአንዱ መሆኑን የሚያሳይና የእድገትም ማሳያ አድርገን እንወስደዋለን። ግን አፍሪካም ለምን ይህን ማድረግ አልቻልንም ስንል ቅድም በእርግጥ ራስ ነው ከራስ ነው የሚጀምረው። ኢትዮጵያ በተለይ በቅኝ ግዛት ውስጥ አልወድቅም ብላ ስታነሳ ከዚህ አይነት አስተሳሰብ ለመውጣት ያደረገችው ትግል ነው። አንዳንዶቹ እንደሚያናንቁትም አይደለም፣ በተለይ በአውሮፓ የቅኝ ግዛት ውስጥ የወደቁ ሀገራት አድገዋል አላደጉም የሚሉ እንደሚያነሱት ሳይሆን በአስተሳሰብ ደረጃ ከዚህ በመሰረታዊነት ከዛ ለመውጣት የሚደረግ ጥረትና አባቶቻችን የከፈሉት ትልቅ መስዋዕትነት መሆኑን የሚያመላክት ነው። አሁን ቀጠራችንም ስናይ የአፍሪካንም ስናይ ከዛ መውጣት ሳንችል ስንቀር ማለት ነው። እና አሁን ደግሞ ወደ ወቅታዊ ጉዳይ እስኪ እንምጣ። ብዙ ተለዋዋጭ ነገሮች አሉት እንደተባለ በሌሎች አፍሪካ ሀገራትም በተወሰነ ደረጃ ቢኖርም ምስራቅ አፍሪካ ላይ ብዙ ጊዜ የግጭት መነሻ ሆኖ እንመለከተዋለን። ጫናውን በዛው ልክ ነው። ወደ ልማትም እንዳንዞር ያደረገን አንዱ ነው። አንዳንድ ኮሪደሮች እኮ የተሻለ ወደ ኢኮኖሚ መሻገር ችሏል። ልክ እንደ ኢጋድ ያሉ ወደ ኢኮኖሚውም ሽግግር አድርገው የራሳቸው የጋራ ባንክም ያላቸው አሉ። ወደ እኛ ስንመጣ ግን ገና ሁልጊዜም ጉባኤ ሲደረግ ራሱ የጸጥታ ጉዳይ ነው ዋና ምክንያት ቢሮና የቀይ ባህር ጉዳይ ደግሞ አሁንም ደግሞ ስንመለከተው አሁንም የተለያዩ ሀያላን ሀገራት ግጭት ሲያካሄዱ ራሱ እዛ አካባቢ ላይ ያሉ ታጣቂ ኃይሎችን ባደረጓቸው ልክ እነሱን ቤዛ አድርገው በሚያደርጉት ጦርነት አቀጠነው አሁንም ስጋት ውስጥ የወደቀበት ሁኔታ ያለ መደበኛውን የመርከብ ጉዞም የተስተጓጎለበትን ወቅታዊ ሁኔታ እንመለከተዋለን እና እሱ ላይ እስኪ የተወሰነ እናንሳ። ምክንያቱም እኛ ለምንድነው የቀይ ባህር ወደብ ያስፈልገናል ቤዝ ያስፈልገናል ያልነው እንደዚሁም የባህር ኃይል ያስፈልገናል ስንለው አንዳንዱ እንደ ቅንጦትም ይመለከተዋል። በእርግጥ ለኢትዮጵያ ለምትባለው ታላቅ ሀገርና ብዙ ሕዝብ ላላት ሀገር ቅንጦት ነው ወይ ወደሚለው ስለሚያመጣን ማለት ነው። አይ ቲንክ የምስራቅ አፍሪካ ችግር በሁለት መንገድ ነው አለው። አንዱ በአገራቱ በራሳቸው መካከል በውስጥ የራሳቸው የውስጥ ችግር አንዱ ነው። ሁለተኛው ደግሞ ከአካባቢው ጂኦፖለቲክስ ጋር በተያያዘ ድሮ ቅኝ ሲገዟቸው የነበሩ ሀገራትም ተጽዕኖ ቀላል አይደለም። ስለዚህ ይሄ ከታላቁ ህዳሴ ግድብ ጋር ተያይዞ ወደዛ የቀረበውም ከዚህ አንጻር ነው። የዚህ ዋና መሰረቱ እንግሊዝ ነች። አክቹዋሊ አባይን የያዘ ግብጽን ይዛል፣ ግብጽን የያዘ አካባቢውን ይቆጣጠራል የሚል ፍልስፍና የወጣው በዚህ በ1929 በእንግሊዞችና በግብጾች መካከል የተደረጉ የውሃ ስምምነቶች ነበሩና የአባይን ጥቅም እነሱ ቀድመው ነው ያዩት። ሶ ከዛ አንጻር የግብጽና የሱዳን አስተዳዳሪ ከመሆናቸው አንጻር በዛ አካባቢ ግብጽና ሱዳን ያላቸው ፖቴንሻል በአባይ ላይ የተመሰረተ መሆኑን አይተው ነው እንግዲህ። ምክንያቱም ግብጽ አባይን ከያዝክ ግብጽን ያዝክ፣ ግብጽን ከያዝክ ስዊዝ ካናልን ያዝክ። ሶ ያቺን መስመር ተቆጣጠርክ። በዛ አካባቢ ደግሞ የግብጽ ተጽዕኖ ቀላል አይደለም። በተለይ የአረብ ሊግ የዘላለም መሪ ሆና ነው የምትታየው። የሊጉም ጽህፈት ቤት ካይሮ ነው ያለው። ስለዚህ ከዚህ ጋር የተያያዘ ነው። ትልቁ ለእኔ ግን ትልቁ ችግር ብዬ የማየው እነዚህ ሀገራት ቅድም እንደተባለው ከፖለቲካ ሙሉ በሙሉ ራሳቸውን ነጻ አላወጡም። የኢኮኖሚ ጥገኞች ናቸው። እቺን ሁለት በሽታዎች ደግሞ ይጠቀሙባቸዋል ሀያላኑ ማለት ነው። ስለዚህ እያንዳንዱ ሀገር አይተህ እንደሆነ ከራሱ ኢንተረስት ጋር ነው። ቲፎዞውም ከራሱ ኢንተረስት ጋር ነው። ተቃውሞውም ድጋፉም ከራሱ የውስጥ ፍላጎት ኢኮኖሚያዊ ጥቅም ወይም ፖለቲካዊ ጥቅም አንጻር ነው የሚያየው። ይሄ በዚህ ዘመን ባለው ዓለም ያስፈልጋል ወይ አያስፈልግም? ነገር ግን የተባበሩት መንግስታት እየተባለ እኔ ዩናይትድ ኔሽን የሚለው
ለኔ አይሰማኝም አይ ዶንት ሴንስ ኢት ዲቫይድድ ኔሽን ነው ራዘር ትርጉም ትክክለኛ ትርጉም እንደው ትክክለኛ ይገልጻል ብዬ ምለው ይሄ ነው ምክንያቱም ጄኑዋይን ሆኖ ውሳኔ ያታይ በቲቦዞ የተበረዘ ሁኔታ ነው መታየው ሁሉም ከጥቅሙ አንጻር ከታሪካዊ ቁርኝቱ አንጻር አቅም ያላቸው ሀገራት አዎ ማኒፑሌት ያደርጉታል እንደፈለጉ ነገር ግን በዛ ውስጥ እኮ ብዙ ሀገራት ናቸው ዩናይትድ ነን ብለው የተባበሩት ነን ብለው የሚሳተፉ ሶ ይሄ መቼ ይመጣል እኔ አይ ቲንክ አንድ ሳይንቲስት በቅርብ ጊዜ ገለጹታል ሂማን ኔቸር ሂማን ኮንዲሽን በሚል የገለጹታል የሰው ልጅ ራሱን ማሸነፍ አልቻለም የሰው ልጅ ይሄ እርኩስ መንፈሱን ከውስጡ ማውጣት አልቻለም እንደውም ወደ እርኩስ መንፈስ እየበረረ እየሄደ ነው የሚመስለኝ ትልልቆቹ ድርጅቶች ራሳቸው ወርደው የከፋፍለህ ግዛ ስራ ሲሰሩ ታያለ ትናንሾቹ ሀገሮች እንዳያድጉ ሲያደርጉ ታያለ where is united የሚለው ቋንቋ እኔ የት ላገኝ በርግጥ ከምን የሚነሳ ነው የሚለውን እንመለሳለን ዶክተር ስልክ ስላለ ነው ሃሎ ሰላም ሰለይ አጤና ስለን እንግዲህ አንተንም ሱታ አስፈጻሚ እንግዶችንም አመሰግናለሁ እሺ ትንሽ ድምጾት ራቅ ብሏል ሰላልካ አጥራ ለቃብነት በጥቁ ከአዲስ አበባ እየገብቻለሁ እሺ ድምጾትን ከፍ ያርጉ ትንሽ ርቋት እንግዲህ ወቅታዊ የቀይ ባህር ጉዳይ ሲመጣ ያው ሁላችንም ይመለከተናል እንደ ሀገርና መከላከል ስለሚቀድም እንግዲህ እንግዳችንን በተደጋጋሚ እየተቀበለፈው ማጥፊ ይያዝ ነበር ይሄን አገራዊ ሐላፊነትን እየተወጣ ይችላል በርቺ ጎልብቺ ጠንክሪ አንቺን የመሰለ ያብዛልን እናንተን የመሰለ ሁለታችሁም እንግዶችን ያብዛልንልና እንግዲህ ኢትዮጵያም ያንዱ የቀይ ባህር ተጠቃሽ ተጠቃሚ ናት ከዚህ በፊት አጣ አለውነው ሁኔታ ብናጣም አሁን ደግሞ ዳርዳር ብለን የጀመርነው ቅጥቃቴ እንደነበር ይታወቃል ነገር ግን ምዕራባዊም ይሁን ሌሎችም እቺን ቀዳዳ በመጠቀም እኛ አሁን ለምሳሌ መቋዲሾ ብትወጥ በሰላም አስከባሪ ወታደሮቻችን መቋዲሾን እየጠበቁ ያለ በመስራቅ አፍሪካ ትልቅ አቋጥሮ ያደረግን ነው ከወደቡ አንጻር ብቻ ሳይሆን እንደ መስራቅ አፍሪካ ኢትዮጵያ አንደኛ የመስራቅ አፍሪካ ቀንድ ስትራቴጂ ቦታ ናት ለሁሉም ጠቃሚ ናት እንደ አልሻባብ የመሳሰሉት ነገር ስጋት የሚመጣው ደግሞ አሁን ታቃለ ወደቦቻችን በየቦታው ባለው ጦርነት እነ ሱዲ የመን አካባቢ ያለው ስጋት እዚህ ቀይ ባህር ላይ ይመለከተዋል ኤርትራ ላይ ይመለከተዋል ነገር ግን ይሄን ደግሞ በአግባቡ እንጠቀም ስንል ሰጥቶ መቀበል ነው እንላለን ሁልጊዜ በኃይል አይደለም ከኛ ወደቡ ብንጠቀም እነዚህ እነ ፖርትላንድ ሶማሌላንድ መቋዲሾ የመሳሰሉትም በስክነት ከሰሙን በስክነት ካዳመጡ እኛም እነሱን ተጠቃሚ ነንና ወደ ነፈሰበት መንፈስ ሳይሆን እኛ ሀገር ላይ ደግሞ የሚጠበቃት ይባል የማሳመን ስራ የዲፕሎማቶቻችን የውጭ ጉዳይ ሚኒስትሮቻችን የሁሉም አክቲቪስቶቻችን የሚመለከተው በሙሉ ይሄን ነገር ባንክሮ መጠበቅ አለበት እኛ ምንድነው የምንጠቀመው የሆነ ቦታ ላይ ባለፈው ክብር ጠቅላይ ሚኒስትር እንደተናገሩት እየበዛን ስንሄድ ወደብ ያስፈልገናል የመን ላይ ሆነ ነገር ቢፈጠር ሌላ አማራጭ ለመጠቀም ግድ ይለናል ኢትዮጵያ ማሁን የሄደችበት አቅጣጫ አንድ ብቻ አይደለም አማራጮችን በማያን በዚህ በቦታሳ ወደብ ሊሆን ይችላል በሌላም ቦታ ሊሆን ይችላል ይሄን ግን ስንጠቀም ደግሞ ዋናው እንደ ወሽመጥ ቀይ ባህር ያስፈልገናል ይሄን ደግሞ ለመጠቀም ለማገልገል እኛም ራሳችን ቴክኒክ ለመሆን ዲፕሎማሲያችን በማጠናከር በስክነት እነሱ ቢሄዱበት አቅጣጫ እንሄድ ምን መልሰው ነገሮች በሙሉ በሰከነ መንገዱ ነውና ይሄን ለማድረግ ተመሆኑም አንዳንድ ጅምብሮች ምናቸው ነገር ኢትዮጵያችን ላይ ሁልጊዜ ተግዳሮትን የማምጣት ነገር አይተኙልንም የሆነ ነገር ሲነሳ ኮሽሉና ኢትዮጵያ ላይ የሆነ ነገር አስተዋጽኦ የማስፈራራት ዲፕሎማሲው እንዲህ ስጋት አለ ይሄ ሲደረግ ደግሞ ኢትዮጵያ አቋማን ትቀይራለች የሚል ስላለ እኛም አንቀየርም ሁልጊዜ ግን በመስራት ወጥሮ ዝግጁነታችን አሳምነን በመንቃት ያስፈልገናል ሰጥቶ በመቀበል ይሄንንም ደግሞ እናሳካለን እንላለን የሁላችንም ኃላፊነት ነው አመሰግናለሁ እና አመሰግናለሁ አሰራዩ ዶክተር ሐሳቡን ሳይጨርስ ያቋረጥኩና ስለዚህ ቢያዝድ ሆነ አስተዳደር ነው ያለው በአለም አቀፍ ደረጃ ማለት ነው ዩናይትድ ኔሽን ቢያዝድ ነው ኮምፕሊትሊ በኢኮኖሚ ፕሪንሲፕሉ ቢያዝድ ነው የአገሪቱን የኢኮኖሚ ችግር ያለባትን አገር መሰረታዊ ችግር ሳይሆን ከራሳቸው እርዳታ ሰጪዎቹ ወይም አበዳሪዎቹ ጥቅም አንጻር ነው እርዳታውን የሚሰጡ ብድሩን የሚሰጡ ይሄ ስተት ነው ይሄ ሰብአዊነት አይደለም ስለዚህ እኔ እሱን አይተን የሰለቸን ጉዳይ ነው ብዬ ነው አስበው እኛ አገራቱ የአፍሪካ አገሮች ምን ማድረግ አለባቸው እንዴት ነው ከዚህ ተጽዕኖ ነጻ የሚወጡት
ከኢኮኖሚው ከፖለቲካው ነፃ ሆኖ በራሳቸው እግር የሚሄዱት መቼ ነው የሚለው ለኔ እሱ ነው መነጋገሪያ መሆን አለበት ብየምለው። የመጀመሪያው በአፍሪካ ውስጥ ዲሞክራሲያዊ መንግስታት መፈጠር መቻል አለባቸው ኢንክሉዲንግ ዘ ሆርን ኦፍ አፍሪካ ማለት ነው። ዲሞክራሲያዊ መንግስት ማለት ምን ማለት ነው? ስልጣንን ለህዝብ መስጠት ነው ወይም ደግሞ በሌላ ቋንቋ ህዝብ በመረጠው እንዲተዳደር መፍቀድ ነው። ህዝብ በመረጠው ሲተዳደር አውቶማቲካሊ እነዚህ አሁን ያልካቸው ችግሮች እየተቀለሉ ይሄዳሉ። የውስጥ ሰላም ሳይኖርህ ስለ ኢጋድ ማሰብ አትቸገርም እንዴ? ኢንዲፔንደንት አገራቱ ኢንዲቪጁዋል አገራቱ ወይም እያንዳንዱ አገር የራሱን የውስጥ ችግር ሳይፈታ አካባቢያዊ ችግር እንዴት ሊፈታ ይችላል? አሁን የገባንበት ሜስ ይሄው። ኢትዮጵያ ወደብ ያስፈልጋታል፣ ከሶማሊላንድ ወደብ ማግኘት ይችላልው በሰጥቶ መቀበል ትላለች። ሌላዋ ተነስተ ሶማሊላንድ የኔ አካል ናት፣ ነገር ግን እንደው እንዴት አርጋችሁ ነው የምትጠቀሙት? እኔ መጠቀም አለብኝ ሳይሆን ሶማሊያ ኖ አትነካያትም ነው የምትል። እንግዲህ እንዲህ አይነት ኤክስተርናላይዜሽን ኦፍ ኦን ፕሮብሌም ነው የራሳቸውን የየአገራቱን የራሳቸው ችግር ከሌላ ጋር ያላተሙ ወይም ደግሞ ያጋጩ የመኖር ስልጣኑን ለህዝብ አሰርከበው ህዝብ በመረጠው እንዲተዳደር ዲሞክራሲያዊ መንግስት መስርተው ትክክለኛ የኢኮኖሚና የፖለቲካ ፖሊሲ ቀርጸው ከዛ በኋላ ወደ አውግር ማሰብ የሚመጣው። ኢትዮጵያ ብዙ ሰዎች ኢትዮጵያ ወደደችም ጠላችም የባህር በር ማግኘት አለባት፣ ከዛ ተጽዕኖ መውጣት አለባት። እኔ ቅድም እኮ የስምንቱ ሀገራት ህዝብ ብዛት ስንት ነው? የዚህ የኢጋድ ሀገራት የሚባሉት የስምንቱ ሀገራት ህዝብ ብናይ የሶማሊያን የኤርትራን የጅቡቲን የደቡብ ሱዳንን ሞስት ፕሮባብሊ የሱዳንን ጠቅላላ ጨምሮ እኮ የኢትዮጵያ ህዝብ ብዛት ሊያልፍ ነው የሚሆነው። ስለዚህ ይሄ እንደ ስጋት መቆጠር የለበትም። የኢኮኖሚ ኢንተግሬሽን ፈጥረው እንዴት አድርገው ተጠቃሚ ሁሉም ተጠቃሚ የሚሆንበት ፕሪንሲፕል እንዴት እንግባ፣ የዛ አይነት ፖሊሲ እንዴት እንቅረጽ የሚለው ነው ሊያስቸግራቸው የሚገባው። ግን እያስቸግራቸው ያለው የምታየው በስጋት ማየት፣ አንዱ ሀገር አንዱን በስጋት ማየት፣ የውሸት ስብሰባ ደግሞ ተሰብስቦ ስለ ጸጥታ፣ ስለ ኢኮኖሚክ ኢንተግሬሽን፣ ስለ አካባቢ ደህንነት ምናምን ማውራት ነው የሆነው። ስለዚህ እኔ ትክክለኛው ባለቤት የተገኘም አይመስልኝም። አንደኛ አገራቱ ቅድም ለመጥቀስ እንደሞከርኩት ወደ ስልጣን የሚመጡት በአራት በጣም የተሳሳተ መንገድ፣ በመፈንቅለ መንግስት፣ በሴራ ፖለቲካ፣ ምርጫ በማጭበርበር ወዘተ ነው። እነዚህ አገራት ተሰብስበው ጥሩ ነገር ባይሰሩ ነው ሊሰሩ አይችሉም። ስለዚህ የዛ አይነት መንግስታት ለምሳሌ ኤርትራን ይጨምራል። ጅቡቲ ስዌ እያረገች ነው፣ እንደ ፔንዱሎም ወደዛ ወደዚህ እያረገች ነው። አስብ እንግዲህ የጅቡቲ የኢትዮጵያ አካል የነበረች ናት፣ ኤርትራ የኢትዮጵያ አካል የነበረች ናት። እንደውም አንድ ግጥም ትዝ ይለኛል፣ ግመል ሶስተኛ ነው አራተኛ ክፍል ሆኜ የማውቀው ሶስቱም ሀገራት ሁሉም የምስራቅ አፍሪካ ሀገራት በነገራችን ላይ በባህል እና በቋንቋም ጭምር የሚገናኙ ናቸው። ኬንያ ተመሳሳይ ኦሮምኛ ተናጋሪዎች ያሉበት ነው። ጅቡቲን ብንሄድ አፋሮች አሉ፣ አፋረኛም ጭምር የሚናገሩ ናቸው። ሶማሊያም ስንመለከተው ኢትዮጵያ ሶማሊያ አሉ። ሁሉም እንደዚሁ በኤርትራን ብንሄድ ትግረኛ ተናጋሪዎች እርስ በርስ ግንኙነታቸው በጣም የተጠናከረ ናቸው። ግን እስኪ አሁን ደግሞ የባህር ኢትዮጵያ ባህር በር ያስፈልጋታል፣ የባህር ኃይልም ያስፈልጋታል ሲባል የቅንጦት ጉዳይ ነው ወይ? ሰሞኑን እንመልከተው የሰሞኑን ጉዳይ ለምሳሌ የሀያላን ሀገራት የሚያደርጓቸው የእርስ በርስ ጦርነት በተለይ ፕሮክሲ ዋር ያደርጉታል። የመልክት ጦርነት ማለት ነው፣ የተልእኮ ጦርነት። አሁን በእስራኤልና በኢራን በኩል ያለውን ውጥረት እንመልከተው። እንደዚሁም ደግሞ የመን ያሉ ታጣቂ ኃይሎች አሉ። በዚህ ውስጥ የምስራቅ አፍሪካን ጨምሮ የዚህ የቀይ ባህር አካባቢ ላይ አሁን ከፍተኛ የሆነ ውጥረት ያለበት ነው። ሰሞኑን እንኳ ብንመለከተው በቀጥታ ያለው የመርከብ ጉዞዎች ላይ በጣም ጫና አሳድሯል። አሁን አንድ ባህር በር ያላት እና ያውም ደግሞ ተከራይታ የምትኖር ሀገር ሎክድ የሆነች ግን ትናንት በቅርብ አጭር እድሜ ውስጥ ሁለትና ከዛ በላይ ወደቦች የነበሯት ሀገር ነች ኢትዮጵያ።
አሁን ደግሞ የህዝብ ቁጥሯ እየጨመረ ነው። ስለዚህ ይሄ በዚህ ባለንበት ሁኔታ አሁን ሎክድ ቢደረግ ኢትዮጵያ ያለችበት ሁኔታ ምን ሊሆን ይችላል ብለን ሁላችንም ያሰብነው ነው ወይ? አሁን የሚነሳው ሐሳብስ እንደ ቅንጦት የምናየው ነው የሚለውን ማየት የሚገባን ይመስለኛል። ምክንያቱም ብዙ ሀገራት ባጭር ጊዜ ውስጥም እንደዚሁ ክርክር አድርገው በውይይትም የመጣለ እንደዚሁም ደግሞ ህግም ወስደውት በሀርበር ያገኙ ሀገራት አሉ፣ አፍሪካም ጭምር ማለት ነው። ስለዚህ ለእኛ ይሄ ሀሳብ ስናሳ ቅንጦት ነው ወይ የሚለውን እናንሳ ነው ወቅታዊ ሁኔታ ማብረን አስተሳስረ ምናየው ማለት ነው። ጥሩ ጥያቄ ነው። አዎ የቅንጦት ጥያቄ አይደለም፣ የመኖርና ያለመኖር ሁኔታ ነው ያለንበት። አይ ቲንክ ለምን ክሪቲሳይዝ ያደርጉናል፣ ለምን የቅንጦት ጥያቄ አድርገው ያዩታል ሜንስትሪም ሚዲያው ወይም ከሜንስትሪም ሚዲያው ኦን የሚያደርጉት አገራት? እሱን ከማውራቴ በፊት አይ ቲንክ ኢትዮጵያ እንዴት እዚህ ጋር ደረሰች ከሶማሌላንድ ጋር የባህር በር አክሰስ እንዲኖራት ያንን ሜሞራንዶ ኦፍ አንደርስታንዲንግ እንድትፈርም ያደረጋት ወደዛ የመሩት ነገሮች፣ አንተም የጠቃቀስካቸው ነገሮች አሉ። ግን አይ ቲንክ ደጋግመን ለእኛም ህዝብ ቢሆን ለአፍሪካ ሀገራትም ለቀጠናውም ለዓለምም ቢሆን ደጋግመን ሳይሰለቸን ማውራት ማለት ማሳወቅ ያለብን ይመስለኛል። ቅድም እንደጠቀስከው ኢትዮጵያ ማለት ለምሳሌ የጅቡቲን ወደብ ከኤርትራ ጋር ማለት አሰብ ፖርትን መጠቀም ስናቆም ከ1998 ወደ 99 በኋላ በአመት አሁን እየከፈልን ያለው ከረንትሊ በአመት $2 ቢሊዮን ነው የምትከፍለው። እንደዚህ ኢኮኖሚያችንን እያስታመምን ሁለት ብድር እየተከለከለን ፈንድ እየተከለከለን ተፍጨርጭረን ኢኮኖሚያችንን ነጻ በምናደርገው ትግል ወይም ጉዞ ደንቃራ የበዛብን ብዙ ኃይላት ተጽዕኖአቸውን ሊያደርጉብን እየሞከሩ እንደገና ደግሞ $2 ቢሊዮን በአመት እየከፈልን መቀጠል አንችልም። ሲምፕል። ሁለተኛ የህዝብ ብዛታችን አለ። ለምሳሌ አሁን ከ120 ሚሊዮን በላይ ነው። ይሄ ደግሞ ኢትዮጵያን የባህር ወደብ የሌላቸው ነገር ግን የህዝብ ብዛት ቁጥራቸው ሞስት ፖፑለስ ላንድ ሎክድ የሆኑ በአፍሪካ አህጉር ብቻ ሳይሆን በዓለም ራሱ ይሄ ቀዳሚ ያደርጋታል። የባህር ወደብ የሌላት ነገር ግን ሞስት ፖፑለስ የሆነች አገር ማለት ነው። ብድራት አሉ መክፈል የሚገባን ቻይናም ሊሆን ይችላል ለምዕራብ ሀገራት ወይም ለተለያዩ ሶኮልድ ዓለም አቀፍ ፋይናንሻል ኢንስቲትዩሽን ለተባሉትም ማለት ነው። ይሄን እያደረግን መቀጠል ስለማንችል እኛ የሚጠቅመንን ነው ማድረግ የምንችለው። ለህዝባችን የሚጠቅም ለራሳችን ኢኮኖሚ የሚጠቅም ነገር ነው ማድረግ የምንችለው። አሁን ሶማሊላንድ ጋር ከመፈራረማችን በፊት ኢትዮጵያ ሌሎች ኦፕሽኖችን ኤክስፕሎር አድርጋለች አላደረገችም? ያም ብዙ ጊዜ የሚሳት ነገር ነው እና አድርጋለች። ለምሳሌ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲመጡ ቀጥታ ከኤርትራ ጋር ያደረጉትን የሰላም ስምምነት አለ። በዛ ውስጥ አንዱ ትብብር ለምሳሌ አሰብ ፖርትን መጠቀም ነበረ። ምክንያቶች አላቸው ዘን ከፕሬዚዳንት አይ ቲንክ ኡሁሩ ኬንያታን በነበረበት ጊዜ ዘን አሁን ደግሞ ከፕሬዚዳንት ዊሊያም ሩቶ ጋር የላሙ ፖርትን ለመጠቀም ስቲል ደግሞ ጅቡቲ ፖርትንም እየተጠቀምን ነው። ግን ሁሉም የየራሳቸው የሆነ ቻሌንጅና ኦፖርቹኒቲስ አላቸው። ለምሳሌ የላሙን ፖርት መጠቀም አይ ቲንክ የተወሰነ በጣም ጥቂት ፐርሰንት ቢሆንም እንጠቀማለን። ነገር ግን በጣም አደገኛ ነው ለኢትዮጵያ የሚያልፈው አብዛኛውን ሩቱ በዚህ በሶማሊያ ድንትንን ይዞ ስለሆነ የሚያልፈው። በዛ ላይ ደግሞ አልሸባብ አለ። በዛ ላይ ከኢትዮጵያ ጋር ያለውን ሂስቶሪካል ኤኒሞሲቲ ሁላችንም የምናውቀው ነው። አማራጮቿን ኤክስፕሎር እያደረገች ነው ሶማሊላንድ ስንመጣ የባህር በር እንዲኖረን ኪራይ መክፈል ከአንዱ ኪራይ ወጥተን ወደ ሌላ ኪራይ መክፈል ብቻ ሳይሆን የባህር በር አክሰስ እንዲኖረን ያደረገ ያ ሲሆን የሚያመጣልን ጥቅሞች ምንድን ናቸው? አንድ ኦፍኮርስ የወጪና የገቢ ንግዱን ያቃልልናል። ገንዘብ ቆጣቢ ነው። መንገድ ማለት ኢኮኖሚውንም የምናወጣውንም ገንዘብ ሴቭ ያደርግልናል። ነገር ግን ወጪና ገቢ ብቻ ንግድ ኢምፖርት ኤክስፖርቱን ብቻ ሳይሆን የናቫል ቤዝ እንዲኖረን ያደርጋል። የተለያዩ አገራት ዛሬ የምስራቅ የሩቅ ምስራቅ በለው የምዕራብ አገራት የገልፍ ስቴትስ ሁሉም ኢንትረስት አለው በዚህ በቀይ ባህር ላይ ሁሉም
ቀደም እንዳላችሁት ነው 11 ወይም 12 ሀገራት የሚሆኑ ወይም ከዛ በላይ ቤዝ አላቸው ሚሊተሪ ቤዝ። ስለዚህ ኢትዮጵያ ናቫል ቤዝ ኖሯት ያንን እንደዛ አይነት ተለያዩ ሀያላን ሀገራት ጋር መወዳደርና ተጽኖ ማድረግ መቻል የራሷን ኢምፖርት ኤክስፖርት ሴኩር ማድረግ። አሁን ደግሞ ቀድም የጠቀስከው አለ ካረንትሊ ያለው የሁቲ እንቅስቃሴና ያሉት በአካባቢው ላይ ያለው የእስራኤል ኢራን ጦርነትን ተከትሎ ቀድም ዶክተር እንዳሉት እንዴት አገራት አይ ቲንክ ሜቢ 15 ቀን ብቻ ከ12 እስከ 15 ቀን የሚደርስ ከ3000 እስከ 3500 ማይል ኤክስትራ የሚሆን በደቡብ አፍሪካ አድርገው እንዲጓ ይሄ ግን ኤግዛክትሊ እና ይሄ ሲኖረን ግን ሴቭ የሚያደርግልን ነገር አለና በሌሎቹ ሳንዋጥኛ ናቫል ቤዝ እንዲኖረን ማድረግ ከኢምፖርት ኤክስፖርቱ በተጨማሪ አይ ቲንክ ሚደገፍ ነገር እንጂ መቃወም የሚገባ ነገር አይደለም። ምክንያቱም ከሀገር ውስጥ ማንዳን የሚቃወሙ ሰዎች ስላሉ ማለት ነው ይሄንን የምለው። ሌላው ለምን ይቃወሙ ነው ለምን ክሪቲሳይዝ ያደርጉላን ብለን ስላለ በተለያየ መንገድ ማየት እንችላለን። ሚዲያው ከሚገባው በላይ ያው የራሳቸውን ሜንስትሪም ሚዲያው የራሱን እንትን ስለሆነ የሚያራምደው ከራሳቸው ኢንትረስት አንጻር ኢትዮጵያ አሁን ደግሞ በህዳሴ ግድብ ስንትን ስንላት ከርመን ናው ሶፋር 90% በላይ ደርሷል። አሁን ደግሞ ኢትዮጵያ የባህር አክሰስ የባህር በር አክሰስ ኖራት ማለት እና ናቫል ቤዝ ኖራት ማለት ምን አይነት ለነሱ ራስ ምታት ሊሆን እንደምንድና ሲምፕሊ እንደናድግ ስለማይፈልጉ ማለት ነው። ያ በራሱ ለቀጠናው የሚያመጣውን ጥቅም ወይም ለኢትዮጵያ በኢኮኖሚ ነጻ እንድትወጣ እነሱ ሁሉ ብድር እየሰጡን እነሱን በር ያንኳኳን ልክ የኛ መሪዎች መለመን የነሱ ዲዩቲ እንደሆነ እነሱ የሆነ ነገር ሲሉ አሜን ብለን ተቀብለን መተግበር የሆነ ይመስል የኛ ስራ ከዛ ውጪ የሆነ ነገር ግን ኢንዲፔንደንት ሆነን ኢኮኖሚያችን ነጻ ለማውጣት በመናደርገው ትግል ስለማንደገፍ በዛ ምክንያት ሜንስትሪም ሚዲያው እንደዛ የሚያጮኸው። ሌላ እንደ ትንሽ ክፍተት የማየው ነገር ምንድነው አንዳንዶቹ አክቹአሊ ኮንትራዲክት ያደርጋል ተቃውሞው ራሱ። ምክንያቱም ሶማሊላንድ ኢን ፕሪንሲፕል ከሶማሊያ ተገንጥላ የወጣች ሀገር አይደለችም። ኢንፋክት ከሶማሊያ በፊት ነጻነቷን ያወጀች ኢንዲፔንደንት ስቴት ሆና የቆመች አገር ናት በጁላይ 26 1960 በፈረንጆቹ አቆጣጠር። ዘን ሶማሊያ ጁላይ 1 ነው ለአራት ቀን ኢንዲፔንደንት ስቴት ሆና ቆይታ ዘን ዩናይት አደረጉ። ከዛ ደግሞ ላለፉት 32 አመታት ሰልፍ ዲክሌርድ ስቴት ሆና የቆየች ናት። ይሄ ደግሞ ሶማሊላንድ ብቻ ሳትሆን በ2005 ውስጥ በአፍሪካ ዩኒየን ባደረገው በተካሄደ ጥናትና አንድ ወረቀት አለ ሰው አክሰስ አድርጎ ሊያነበው የሚችል ነገር ነው። የፋክቹዋል ቤዝድ የሆነ ጀስቲፋይ ሊደረግ የሚችል ነው የሶማሊላንድ በራስ መቆም ማለት ነው። እና ሂስቶሪካል እንትኑም የሚቃወም ነገር አይደለም። ሜቢ ተፋቱ ልንል ነው እንጂ የምንችለው ወይም ሶማሊላንድ ከሶማሊያ መገንጠልን ወይም ከአፍሪካ ህብረት ወይም ከነበረው የቀድሞው የአፍሪካ አንድነት ድርጅት ፕሪንስፕል ውጭ ነው ኢትዮጵያ እያራ ኖ ኢን ፕሪንስፕል ያንን አይደለም እያደረግን ያለ ሰው ይሄ ኮንትራዲክት ያደርጋል። በተረፈ ግን እንደ አንድ ትንሽ ክፍተት ማየውና ማለት መፈልገው ለመንግስትም ቢሆን አይ ቲንክ ቀደም ስለ ኢጋድ ተወርቷል። ለተወሰነ ጊዜ ኢጋድ ምናልባት የጠቀመን ነገር ሊኖር ይችላል ቀጠናውን አባል ለሆኑት አገራት ጨምሮ። ነገር ግን ኢትዮጵያ ምናልባት አንድ የወጣ ዜና አለ አይ ዶንት ኖ ምን ያህል ማረጋገጫ እንደተሰጠው በመንግስት ሚዲያ ወይም መንግስት ራሱ ግን ኢትዮጵያ የኢስት አፍሪካን ኮሚኒቲ አባል ልትሆን ነው የሚል ምን ያህል ኢትዮጵያ ከሶማሊላንድ ጋር ያንን ሜሞራንድ ኦፍ አንደርስታንዲንግ ስትፈርም የኢስት አፍሪካ ኮሚኒቲ አባላት እንደ አንድ ድርጅት ደግሞ ተናጠል በተናጠል አገራቱም አባላት አገራቱም እንደዚሁም ደግሞ እንደ ኢስት አፍሪካን ኮሚኒቲ ተቃውሟቸውን እንደገለጸው አይታ። ምክንያቱም ከዛ ትንሽ ቀደም ብሎ ሶማሊያ የኢስት አፍሪካን ኮሚኒቲ አባል ሆናለች እና ለእኛ የሚጠቅም ነገር ከሆነ አይ ቲንክ በኢስት አፍሪካን ኮሚኒቲ የኢትዮጵያ መንግስታት አይ ቲንክ ኢትስ አ ብለሲንግ ሁልጊዜ ሞቢላይዝ ደጋግሜ እለዋለሁ ምናልባት ኩድ ቤ ክሊሼ ግን ጠቃሚ ነው። ሞቢላይዝ የማድረግ አቅማቸው በጣም እኔ ሁሌ በጣም እንደ ኢትዮጵያዊ እንኳን በጣም ነው የሚያስደምመኝ እና
በሰሜኑ ጦርነት ጊዜ በህዳሴው ግድብ ጊዜ እንዴት አይደለም ኢትዮጵያውያንን አፍሪካ ሀገራትን በሙሉ ወንድሞቻችን እህቶቻችን እንደዚሁም የተለያዩ ግሎባል ብላክ የጥቁር ህዝቦች ድርጅት የነበሩ እንዴት ከኋላችን እንደ ያ ግን መሪዎቻችን ምንም እንኳን የውስጥ ልዩነት ቢኖርም በቀዳሚነት ያንን ሞቢላይዝ የማድረግ ቀዳሚ ወይም ሊደርሺፕ ስለወሰዱ ነው እና አይ ቲንክ በኢስት አፍሪካን ኮሚኒቲን በኩል አባል በመሆን ያንን ማድረግ ይቻላል። ቅድም የጠቀስናቸው ለምንድን ነው እዚህ ጋር የደረስ ነው? እነዚህን አማራጮች ኤክስፕሎር አድርገን ነው ይሄ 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 በዚህ ምክንያት ይሄ የተሻለ ነገር ስለ በተናጠል ያንን ሎቢ አድርጎ ዘን ይሄ ሲሆን ሜቢ የነዛን ሀገራትም ድጋፍ ልናገኝ እንችል ይሆናል ብዬ አምናለሁ። ትክክል ነሽ ማለት በተለይ ብዙ ጊዜ ኢትዮጵያ የተለያዩ ድርጅቶችን በመቀላቀልና በመስራት ረገድ ቀዳሚ ሀገር ነች ብዙ ቦታዎች ላይ። አንዳንዴ ደግሞ የምናየው መዘግየቶችን እንመለከታለን። ብዙ ጊዜ ግብፅን ስንመለከት አሁን አዳዲስ በሚቋቋሙ የተለያዩ ተቋማት ውስጥ ቅድሚያ የመግባት ሁኔታ እናያለን። አሁን ለምሳሌ በብሪክስ ውስጥ ባንኩ ሲመሰረት ራሱ ቀድሞ መዋጮ እንደዚሁም ምንድን ነው አክሲዮን የመግዛት ሁኔታዎችን እንመለከታለን። ኢትዮጵያ እንደዚሁ በተመሳሳይ ሁኔታ ያው ቀጥላ ወደ መግባቱ ውስጥ ብትገባም ማለት ነው እና ቶሎ ቶሎ የተለያዩ ማህበራት ሲኖሩ እነሱን በያዝሽ ቁጥር እንዳልሹ የጋራ አቋም ሲያዝ በዛ ላይ የራሷን ተጽዕኖ ወይም ሎቢ የማያደረግ ምድል ይፈጥራል። ምናልባት እሺ ዶክተር፣ እኔ የየትኛውም አባል መሆን የኢትዮጵያን ችግር አይፈታም። አይተነዋል። የተባበሩት መንግስታት ሊግ ኦፍ ኔሽን ገብተናል። ጣሊያን ስትወረን ምንም ያደረገልን ነገር የለም። የተባበሩት መንግስታት የመጀመሪያ አፍሪካዊ አባል ሀገር ነን። እስካሁን እያንከባለሉን እያገላበጡን ነው ያለ ነው። እኔ በራሳችን እግር የምንቆምበት መንገድ እንፈልግ ባይ ነኝ። የድርጅት የሆነ ዓለም አቀፍ ድርጅት ወይም አህጉር አቀፍ ድርጅት አባል መሆን በራሱ የሚያመጣው ነገር የለም። አክቹዋሊ የለውም ማለት የሚያስችል አይደለም። ለምንድን ነው ዶክተር? ለምሳሌ እንደተባለው ተጽዕኖውን ሙሉ በሙሉ ላናስቀረው እንችላለን። በዋነኝነት የሀገር ውስጥን ችግር መፍታት እና እርሱ ያሉት በራስ በሁለት እግር መቆም 100% የሚያስማማ ነገር ነው። ግን ተጽዕኖዎችን ለመቀነስ ደግሞ ምንም እንኳ አባል ካልሆኑ ሀገራትና አባል ካልሆኑ ሀገራት በኩል ንጽጽሩ ስንገባ በእርግጥም ሎቢ ለማድረግም ኋላም እኮ እንደተባለው እኮ ለምሳሌ በተባበሩት መንግስታት የጸጥታው ምክር ቤትም ላይ ሲቀርብ በነገራችን ላይ ችግሩ እንዲፈታና እንዲያው የተቃወሙ ብዙ ሀገራት እኮ አሉ። የኢትዮጵያ ደጋፊ ሀገራት አይደል? ሙሉ በሙሉ እኮ አይደለም። ምዕራብ ዘመን ቢሆንም ኖ ለማለት የፈለኩት ቻይናና ሌሎች ሀገራት ይህን በመቃወማቸው ነው። ከዛ የዳን ነው እንጂ እኮ የጸጥታው ምክር ቤት ወደ እርምጃ ቢገባ ኢትዮጵያ ውስጥ ጫና አያመጣም ማለት አንችልም። በጣም ከፍተኛ የሆነ ጫና ያመጣል ከነበር ነው በላይ ዶክተር፣ በቬቶ ፓወር ነው የዳን ነው እኮ። ስለዚህ አባል በመሆናችን አይደለም ለማለት ነው። ለማለት የፈለግኩት አክቹዋሊ ካንተ የተለየ ሀሳብ የለኝም፣ ግን እሷም እንዳለችው በሚያዋጣን ለኢትዮጵያ ይጠቅማል በሚባሉት ቀድሞ መገኘት አንድ ነገር ነው። ነገር ግን የውስጥ ከፍተኛ የሆነ የውስጥ ችግር ይዘህ የትኛውም ድርጅት አምኖ ሊቀበልህ አይችልም። አባል ልትሆን ትችላለህ፣ ከጎን ቆመ ማለት አይደለም። በጥርጣኔ ሁሉም ሀገር ከራሱ ኢኮኖሚያዊና ፖለቲካዊ ጥቅም አንጻር ስለሚያይ፣ ለምሳሌ አሜሪካ የምትደግፈው ሀገር የአንተ ወዳጅ ሀገር ሊሆን ይችላል፣ የኢትዮጵያ ወዳጅ ሀገር ሊሆን ይችላል። ግን አንተ ጋር የኢትዮጵያ ችግር አሜሪካ የምትቃወመው የኢትዮጵያ ችግር ካለ ሌላው ሀገር ይሸሻል፣ ከአሜሪካ ጋር ይሆናል። ይሄ ያየ ነው። እኔ አሁን ሰልፍ ሰፊሸንሲ ሳይኖርህ ድርጅት ውስጥ መግባቱ በራሱ የመፍትሄ አካል አይደለም፣ ምንም አያደርግልህም። መጀመሪያ የራስህን ችግር አሳይመንት፣ የቤትህን ችግር ፍታ። ቅድም ብየዋለሁ እኮ ቤትህ ውስጥ የውስጥ የራስህን ንጽህና ሳትጠብቅ የልብሱን ንጽህና ብትጠብቅ ምን ያደርጋል? የትኛው ቅድሚያ መምጣት አለበት? ስለዚህ ቅድሚያ መምጣት ያለበት የውስጥ ችግሮችህን መቅረፍ ነው። የውስጥ ችግሮችህን እንደቀረፍክ ትክክለኛ ፖሊሲ ቀርጸህ ማንም የማይቃወመው የልማት ስትራቴጂ ውስጥ መግባት ነው። ከዛ በኋላ ለምሳሌ በቅርብ ጊዜ ዶክተር አብይ ሩዋንዳ ሄደው ነበር አይደል? ሩዋንዳ ከኢትዮጵያ ኮርጃ እድገት እያሳየች እንደሆነ የተነገረ ነገር አለ። አይ ቲንክ ሜይንስትሪም ሚዲያ ላይ ሰምቻል አይደለ? እንደዛ አይነት ምሳሌ መሆን ስትችል የሚቃወምህ እያነሰ ነው የሚሄደው። ነገር ግን ውስጥህ
ብትንትንህ ወጥቶ ከፍተኛ የጸጥታ ችግር ውስጥ ወጥተ ስለ ኢኮኖሚ ማውራት አትችልም፣ ስለ ብድርም ማውራት አትችልም። ምክንያቱም እነዛ ተጽዕኖ ኢትዮጵያ በአካባቢው ተጽዕኖ እንዳትፈጥር ብዙ ምክንያቶች አሉ። ሃይማኖታዊ ምክንያቶችም አሉ። ጂኦፖለቲክስ ምክንያት አለ። የወንዞቻችን ችግር አለ። እነዚህ ሁሉ የሰላም እጦት ስትጨምርበት ማንም ደጋፊህም ወደማይሆንበት ብትንጫጫ ማንም የማይሰማህ ነው የምትሆነው። እና በተቻለ መጠን የውስጥ አሳይመንቶቻችንን ጨርስ። ኢትዮጵያ ተስፋ ያለው ህዝብ ነው ያለ። አሁን ቅድም እሷ ያነሳችው አለ ሞቢላይዝ የማድረግ ብቃት ያለችው አለ። ዋይ ለምንድን ነው እንደዛ ሞቢላይዝ ማድረግ የተቻለው? በቀላሉ ሞቢላይዝድ የሚሆን ህዝብ አለን? የዳቦ ሳንቲም ጨመረ ብሎ አደባባይ ወጥቶ መንግስቱን የማይገለብጥ ነገ የተሻለ ቀን ይመጣል የሚል ሃይማኖታዊ እሴት ያለው ህዝብ አለ፣ ተስፋ ያለው ህዝብ አለ። ይሄን ህዝብ በትክክል ከመራኸው ሶሪ ቱ ሴይ አሜሪካንም ቢመጣ ትመልሳለች። የትኛውም ኃይል አይገዳደረውም። ኢትዮጵያን እየተገዳደረ ነው ያለው የራሳችን ችግር ነው፣ እኛው ራሳችን የምንፈጥረው ችግር ነው። ዘላስ ከኃይለ ሥላሴ ጊዜ ጀምሮ ነው እየተፈታተነ ነው። የኢስት አፍሪካ ችግር እየመጣ ያለው ልክ ኃይለ ሥላሴ በመፈንቅለ መንግስት ተገለበጡ። ከዛ በኋላ ሶማሊያ የኢትዮጵያ ግማሽ ቴሪቶሪ የኔ ነው አለች። ሂር ኢዝ ዘ ፕሮብለም። ከዛ በኋላ የእኛው የራሳችን ልጆች የራሳችን የኢትዮጵያን የሚባሉ የሶማሊያን የእብሪት ወረራ እኮ ነው የደገፉት። ሂር ኢዝ ዘ ፕሮብለም። እስከ ዛሬ አልለቀቀንም። እነዛ ኃይሎች ያንን የሶማሊያ ወረራ የደገፉ ኃይሎች ዛሬም ያንኑ ሲያቀነቅኑ ታያል። የኢትዮጵያ ችግር እዚህ ጋር ነው ያለው። እዚህ ላይ ነው ምሁራኑም መንግስታቱም ጊዜያቸውን መፍጀትና ቀጥሎ ነው ወደ ጎረቤት እንትን ማለት ያለብን። በነገራችን አሁን ላነሱት ዶክተር ቅድም መጀመሪያ ያነሳ ነው ያለ። በእርግጥ ኢትዮጵያውያን የእርስ በርስ ግጭት ውስጥ የገቡት ባህላቸው ወይም ደግሞ ፍላጎታቸው ስለሆነ ነው ወይ? ምክንያቱም ማናችንም ኢትዮጵያን ስንመለከተው በጣም የመከባበር የእርስ በርስ ግንኙነቱም የጠነከረና ሃይማኖታዊም እንደዚሁ ባህላዊ እሴቱን ስንመለከተውም ወደዛ የሚገፋ ምንም አይነት ምክንያቶች የሉትም። ዋናው እንግዲህ ምሰሶ ነገሮችን ስንመለከት ማለት ነው። ታዲያ ለምንድን ነው ወደዚህ አሁን ወደምናየው ግጭት የገባ ነው ብለን ስናነሳ ቅድም ያየነውን በደንብ መመርመር ያስፈልጋል። ኢንተርናሊ ወይም የውስጥ ችግር ብቻ ነው ማለትም ምንችሉ አይደለም። በእርግጥም በጣም የውጭ ጫና አለው። በእርግጥ ቀድመን በልማት ራሳችንን አለማጠንከራችን እና ራሳችንን በሁሉም ነገር አለመቻላችን ችግር ከችግር ደግሞ ወጠን ተምረንበት ራስን አለመቻላችን ጦር መሳሪያም ራሱ እኮ በግዥ ነው አይደለ? አሁንም ድረስ ምናመጣ እሱንም ራሱ አለመቻል የራሱ የሆነ ችግር አለው። የምግብ ፍጆታችንም በራሳችን አለመቻላችንም ሌላ ችግር ነው። አሁን ውስጣዊ ችግር ስንመለከት ቅድም ያነሱልኝ በተለይ በሶማሊያ ወረራ ጊዜ የብዙ አገር ውስጥ ያሉ ተቃዋሚ ኃይላት ከጎረቤት ሀገር ከሚያደርጉ ወረራ ጋር እኩል ተሰልፈው ውጊያ ሲያደርጉ ነበር። አሁንም ድረስ ብዙ ጊዜ በሚደረጉ የሀገር ውስጥ ጦርነቶች ውስጥ ቤዛቸው ሌላ ሀገር ነው፣ የት እንደሆነም ይታወቃል። ያ የሆነበት ምክንያት ደግሞ እነዚህ ሀገራት ከኛ የተሻለ ኢኮኖሚያቸውን ያዳበሩ በመሆናቸው ሎቢ ማድረግ ይችላሉ። ብዙ ዓለም አቀፍ ተቋማትንም ይዘዋል። የገንዘብ መዋጮውም ስንመለከተው በጣም ፈንድ ያደርጋሉ። ይህንም ራሳችን መቻል ያሉ የታላቁ ኢትዮጵያ ህዳሴ ግድብ ምሳሌ ይሆናል። ራስን ችሎ ጨከን ብሎ ለተወሰነ ጊዜ ራስን ችሎ ወደ ሆነ ነገር መስፈንጠር ወደሚለው ማለት ነው። እኔ ከፈቀደልኝ አንድ ነገር ልጨምር። አይ ቲንክ ከዶክተር ጥላሁን ጋር ትንሽ የራስን የቤት ስራ መስራት ማን ቻሪቲ ቢጊንስ አት ሆም ይላሉ አይደል ፈረንጆቹ። እንዳለ ሆኖ ነገር ግን አንዳንዴ እነዛ ኢንተርን ውስጣዊ የሆኑ ችግሮች ብዙ መሬት ያልወረዱ ወይም ደግሞ ሲጀመሩ ጫር ሲደረጉ ደግሞ ሌላ ውጫዊ ኃይል ስፖንሰር የሚያደርጋቸው ብዙ ጊዜ እንወቀሳለን። ሁልጊዜ ጣታችንን ወደ ቅኝ ገዢዎች ወይም ምዕራባውያን መቀሰር አንችልም። ግን እውነታው ደግሞ የሚያሳየን እሱን ነው። እኔ ዛሬ ተነስቼ ወደ ሌላ ክልል ብሄድ ዘሬን፣ ሃይማኖቴን፣ ቋንቋዬን ምኔን ሳይጠይቁ እግሬን አጥበው ሊያስተናግዱኝ የሚችሉ ምንም ነገር የተደረገ እንደሆነ የማያውቁ ህዝቦች አሉ። ያ ነው አንድም ሞቢላይዝ ሲደረግ ሰው አገሩን ስለሚወድ ስቲል ኢትዮጵያ የሚለው ስሜት አልጠፋም። ስላልጠፋም ነው መንግስታት ሞቢላይዝ ማድረግ የቻሉት። ነገር ግን ሞር
መንግስታት እንደዚህ ከኢኮኖሚ ቅኝ ግዛት ነጻ ለመውጣት በሚያደርጉት መፍጨርጨር ወይም ጉዞ ያ ስለማይፈልግ አንድ ጫራ ብዙ ጊዜ እንዴት ነው የሚያደርጉት? ወይ ምዕራባውያን እንትን ሽፍታ ካለ ወይ አንድ የሆነ ተገንጣይ ቡድን ካለ ያንን ስፖንሰር ያደርጋሉ፣ ወይም ከሌላ ሀገር ጋር በፕሮክሲ ዋር እንድንጣላ ያደርጋሉ፣ ወይ እነዛን በመሳሪያም ሆን በሌላ መንገድ በመርዳት ግጭቱ እንዲባባስና ዲቫይድ ኤንድ ሩል የሚባለው ነገር ከፋፍለ ግዛ በአገራት ውስጥ እንዲንሰራፋ ተደርጎ መንግስት ሞር በዛ በውስጣዊ ችግር እንዲጠመድ አድርገው እዚህ ጋር ያለውን ነገር እንዲተወው የማድረግ ሁኔታ። ይሄ ስል አሁንም ከመንግስት የሚጠበቀው ውስጣዊ ችግርን ለመፍታት 100% ኤክስፕሎር ተደርጓል እያልኩ ሳይሆን፣ ነገር ግን አይ አንደርስታንድ ሙሉ በሙሉ በዛ እንዲዋጥ ሲደረግ ኢንተርና እዛም እዛም የሄደ ግጭት መፍታትን ውስጥ ሲጠመድ ደግሞ እዚህ ጋር የተጀመረው ከኢኮኖሚ ቅኝ ግዛት ለመውጣት የሚደረገው ትግል ይሰናከላል። አሁንም ደግመን ደጋግመን የምንወስደው ምሳሌ ህዳሴው ግድብ ነው። እንደዛ ስንተናነቅ አሜሪካ፣ ግብጽ ወደ ተለያየ ወደ አውሮፓ ህብረት ወደ ሴኩሪቲ ካውንስል ስትወስደው ብቻችንን ቆመን ማለት አገር ውስጥ ሰላም ነበር ማለት አይደለም፣ አልነበረም አይደለም። ግን ያንን አድርገን ማሸነፍ ችለናል። እና አሁንም የባህር ወደቡ ጋም ስንመጣ ያ እንዳለ ሆኖ ስቲል ግን መግፋት ነው ያለበት ብዬ፣ ምክንያቱም ያንን ስናደርግ በራሱ ጫናው ራሱ ይቀንሳል። እዚህም ጋር ያሉት ስፖንሰር የሚያደርጋቸው ኃይሎችም ካሉ እኛ ሞር በጠረጴዛ ዙሪያ መተን መነጋገር እንችላለን። ያጠቃለልም ስለሆን ዶክተር እንትን እንደ ማጠቃለያ እናገውና አጭር ላድርግና በዛም ያጠቃልል ምናልባት ካለው አሁን ችግርም ለመውጣት የሰዓት ተሰጥቶ እያልኩ ያለሁት ኖርማሊ ምንም የተለያየ ሀሳብ አለ። እኔ ደርግን የጣሉት እኮ ያው የእኛዎቹ ጠመንጃውን ይተኩሱ እንጂ ጠመንጃው ሲሰጣቸው የነበረው በነ አሜሪካ በነ እንግሊዝ በሀያላኑ ከዛም ባለፈ በአረብ ሀገራት ነው። ይሄ እኮ አላጣሁትም። የውስጥ ችግር ከሌለህ እነዛ ዜሮ ነው የምታስገባቸው፣ ተጽዕኖቸውን በጣም ኢምንት ነው የሚሆነው። የውስጥ ችግርህን ካልፈታህ ግን ያቺን የውስጥ ችግር ተጠቅመው ነው የሚጎዱ። ይሄ ይታወቃሉ። ግን እኛ ነን እኮ ስፔስ የሰጠ ነው የውስጥ ችግር እንዲፈጠር ያደረግ ነው እኛ ነን። ሶ እዛ ላይ መስራት ያስፈልጋል ለማለት ነው። ጥሩ ሀሳብ ማጠቃለያም ሊሆን ይችላል ማለት ምናልባት እንደ ማጠቃለያ እናደርገውና አሁን በተለይ የባህር ወደብ የሚያስፈልገናል ብለን የምናየውም ችግሮች አሉ። እሱን ለመፍታት እንደ ኢትዮጵያውያን ምን መደረግ አለበት የሚለውን የተወሰነች ሀሳብ እናንሳ እናጠቃለው። አይቲንክ ኢትዮጵያ የባህር ወደብ እንዲኖራት የምታደርገውን ጉዞ ወይም የጀመረችውን ኦልሬዲ የጀመረችውን ጉዞ በአንድም ኢንች ወደ ኋላ ማለት የለባትም። ይሄ የህልውና ጉዳይ ነው። ምክንያቱም ስንጨርሰው የምናየው ነገር ነው ምን ያህል ተጽዕኖዎች እንደሚቀንሱልን እና ይልቁኑ ሌሎች ሀገራት ግን ከኛ ጋር እንዲቆሙ፣ ምክንያቱም የሌሎች ሀገራትንም ትብብር ስለምንፈልግ በሚዲያውም ይሁን በሌላው ተጠቅመን ለምን እንደሚያስፈልገን ምን አይነት ጉዞዎች እንደተጓዘች እንዴት እዚህ አማራጭ ጋር እንደደረሰች ኢትዮጵያ ደግማ ደጋግማ ለሜንስትሪም ሚዲያ አልጀዚራ ሄዶ ቢቢሲ ሄዶ ማውራት አይደለም፣ እዚሁ ጎረቤት ሀገራት ኬንያ ያለ ሚዲያ ፕላትፎርም ተጠቅሞ ሊሆን ይችላል፣ ጅቡቲ ያለ ሚዲያ ፕላትፎርም ተጠቅሞ ሊሆን ይችላል፣ ወይም ሳውዝ አፍሪካ ያለ ሚዲያ ፕላትፎርም ተጠቅሞ ሊሆን ይችላል። ደግማ ደጋግማ ሳንሰለች በማስረዳት ምክንያቱም የኬንያ ሚዲያ ዲጂታል ፕላትፎርሞች ሆኑ የናሽናል ቴሌቪዥኑ ምን ሲያወራ እንደነበር እናውቃለን። እኛ ከሶማሊላንድ ጋር ሜሞራንደም ኦፍ አንደርስታንዲንግ ስንፈራረም ያ ማለት እኛ ስራችንን አልሰራንም ማለት ነው። ስለዚህ እነዚህን ነገሮች ባለሙያተኞችን ከነዛ ጋር ቁርኝት በመፍጠር እንዲህ አይነት ስራ መሰራት አለበት። ሌላው እኔ ፓን አፍሪካኒስት ነኝ። ስለዚህ የአፍሪካ ዩኒፊኬሽን ወይም የአፍሪካን ዩኒቲ እውን የሚሆነው አሁን ባለው ነባራዊ ሁኔታ ምንም እንኳን ኳሜ ንኩሩማ ዩናይት ኦር ፐሪሽ ብሎ አሁኑኑ ይሄንን መወሰን አለብን ብልም ግን ለሁለት ተከፍለው ነበረ። ስለዚህ ከዛ በኋላ ምንድን ነው ያደረጉት? የሞኖሮቪያው ግሩፕ ነው ይመስለኛል የሞሮኮና የካዛብላንካና የሞኖሮቪያ ኤግዛክትሊ ሶ የሞኖሮቪያው በኒሬር የሚመራው ቀስ በቀስ በቀጠና በቀጠና እያደረግን ያለው ሁኔታ ያ ስለሆነ ኢጋድም ሆነ ኢስት አፍሪካን ኮሚዩኒቲ ይጠቅመናል ብለን
እንትን በማለት እነዛን ሎቢዎች እነዛን ኮሪደሮች በመጠቀም ምክንያቱም እውነትኛ ጋር አለ ምን አይነት ችግር ፌስ እንደምናደርግኛ አለን ምናቀው ማንንም ሰው በእኛ ጫማ ቢሆን ይሄንን ሊያደርግ ይችላል ስለዚህ በሚዲያ እናደርገውን አዌርነስ የመፍጠር ሁኔታ መቀጠል አለብን ብዬ ደግሞ አፍሪካ ውስጥ ሌላ ሜንስትሪም ሚዲያ ወጥቶልኝ እውነት ነው ጎረቤት ሀገራት እንደዚሁም ለአፍሪካ ትልቅ ሚና ስትጫወት የነበረች ለጎረቤት ሀገራት አሁንም ለሶማሊያም ጭምር እኮ ለሰላሟን እንድታገኝ ከብዙ አመት በኋላ በመስዋዕትነት ተከፍሎ ብዙ ኢትዮጵያውያን እኮ ሞተውላታል ለሶማሊያ አሁን ሰላም አግኝታ እንደዚሁም መንግስት እንድትመሰርት በደም ላይ መሰረት ያደረገ መስዋዕትነት የከፈለ ህዝብ ያለበት ነውና እርስ በርስ ግንኙነቱን በዛ መልኩ ማጠናከር ማስረዳት ያስፈልጋል። ዶክተር ጥላሁን እንግዲህ በጥዋቱ ከአዳማ ተነስተው ነው የመጡት አዳማ ሳይንስና ቴክኖሎጂ የቅየሳና ካርታ ስራ ምንድስና መምህር በጣም እንግዲህ ከአዳማ ድረስ ደክሞዚ ድረስ ስለመጡ በጣም ነው እናመሰግነው እንደዚሁም ማህሌት አየለ ፓን አፍሪካኒስት ለነበረን ቆይታ በጣም አመሰግናለሁ ሰፊ ርዕስ ነው ያየለን ያየ ሰዓት ስላጠረን ነው በጣም ነው አመሰግነው እናመሰግናለን ተመልካቾቻችን የዛሬው የዳጉ ውይይታችን ይህን ይመስላል ከቤቱ ጋር ተመስገን እንዳለ ነበርኩ ሰላም Thank you.